መጽሐፈ እያሱ ወልደ ነዌ ምዕራፍ አንድ እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ እያሱን እንዲህ ብሎ ተናገረው ባሪያዬ ሙሴ ሞቶአል አሁንም አንተና ይህ ሕዝብ ሁሉ ተነሥታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ ለሙሴ እንደ ነገርሁት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ አለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጥያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባሕር ድረስ ዳርቻችሁ በሕይወትህ ዕድሜ ሁሉ ማንም አይቋቋምህም ከሙሴ ጋር እንደ ሆንሁ እንዲሁ ከአንተ ጋር ሆናለሁ አልጥልህም አልተውህምም ለአባቶቻቸው እሰጣችኋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና ነገር ግን ጽና እጅግ በርታ ባሪያዬ ሙሴ ሕግ ሁሉ ጠብቅ አድርገውም በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል የዚህ ሕግ መጽሐፍ ከአፋህ አይለይ ነገር ግን የተጻፈበትን ሁሉ ተጠብቅና ታደርግ ዘንድ በቀንም በሌሊትም አስበው የዚያን ጊዜም መንገድህ ይቀናልሃል ይከናወንልሃልም በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና አይዞህ አትፍራ አትደንግጥ ብዬ አላዘዙህምን ኢያሱም የሕዝቡን አለቆች በሰፈሩ መካከል እለፉ ሕዝቡንም አምላካችሁ እግዚአብሔር ርስት አድርጎ ወደሚሰጣችሁ ምድር እስከ ሦስት ቀን ይህን ዮርዳኖስን ተሻግራችሁ ልትወርሱአት ትገቡባታላችሁና ስንቃችሁን አዘጋጁ ብላችሁ እዘዙአቸው ብሎ አዘዘ ኢያሱም የሮቤልን ልጆች የጋድንም ልጆች የምናሴንም ነገድ እኩሌታ እንዲህ ብሎ ተናገራቸው የእግዚአብሔር ባሪያ ሙሴ እንዲህ ብሎ ያዘዛችሁን ቃል አስቡ አምላካችሁ እግዚአብሔር ያሳርፋችኋል ይህችንም ምድር ይሰጣችኋል ሚስቶቻችሁና ልጆቻችሁ ከብቶቻችሁም ሙሴ በዮርዳኖስ ማዶ በሰጣችሁ ምድር ይቀመጡ ነገር ግን እናንተ ጽንዋን ኃያላን ሁሉ ተሰልፋችሁ በወንድሞቻችሁ ፊት ተሻገሩ እርዱአቸውም እግዚአብሔር እናንተን እንዳሳረፋችሁ ወንድሞቻችሁን እስኪያሳርፍ ድረስ እነርሱም ደግሞ አምላካችሁ እግዚአብሔር የሚሰጣቸውን ምድር እስኪወርሱ ድረስ ከዚያም በኋላ የእግዚአብሔር ባሪያ ሙሴ በፀሐይ መውጫ ወደ ሰጣችሁ ወደ ርስታችሁ ምድር ትመለሳላችሁ አላችሁ። እነርሱም ለኢያሱ እንዲህ ብለው መለሱለት ያዘዝህንን ነገር ሁሉ እናደርጋለን ወደምትልከንም ስፍራ እንሄዳለን በሁሉም ለሙሴ እንደታዘዝን ታዘዝን እንዲሁ ለአንተ ደግሞ እንታዘዛለን ብቻ አምላክህ እግዚአብሔር ከሙሴ ጋር እንደ ነበረ ከአንተ ጋር ይሁን በትእዛዝህ የሚያምፅ ሁሉ የምታዘውንም ቃል ሁሉ የማይሰማ እርሱ ይገደል ብቻ ጽና አይዞህ መጻፈ ኢያሱ ወልደ ነዌ ሁለት የነዌም ልጅ ኢያሱ ሄዳችሁ ምድሪቱንና ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮች በስውር ላከ ሄዶም ረዓብም ወደ ሚሉአት ለሞታ ቤት ገቡ በዚያም አደሩ የኢያሪኮም ንጉሥ እነሆ ሰዎች ከእስራኤል ልጆች አገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ የኢያሪኮም ንጉሥ አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ ብለው ወደ ረዓብ ላከ ሴቲቱም ሁለቱን ሰዎች ወስዳ ሸሸገቻቸው እርሷም አዎን ሰዎቹ ወደ እኔ መጡ ከወዴት እንደሆኑ ግን አላወቅሁም በሩም ሲዘጋ ሲጨልምም ሰዎቹ ወጡ ወዴት እንደ ሄዱ አላውቅም ፈጥናችሁ አሳዷቸው ታገኙአቸዋላችሁ አለች እርሷ ግን ወደ ሰገነቱ አውጥታቸው ነበር በዚያም በረበረበችው በተልባ እግር ውስጥ ሸሽጋቸው ነበር ሰዎቹም ወደ ዮርዳኖስ መሻገሪያ በሚወስደው መንገድ አሳደዷቸው። አሳዳጆችም ከወጡ በኋላ በሩ ተቈለፈ እነዚህም ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች ሰዎቹንም እንዲህ አለቻቸው እግዚአብሔር ምድሪቱን እንደ ሰጣችሁ እናንተንም መፍራት በላያችን እንደወደቀ ወደቀ በምድሪቱም የሚኖሩት ሁሉ ከፊታችሁ እንደ ቀለጡ አወቅሁ ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባሕር በፊታችሁ እንዳደረቀ በዮርዳኖስም ማዶ በነበሩት እናንተም ፈጽማችሁ ባጠፋችኋቸው በሁለቱ በአሞራውያን ነገሥታት በሴዎንና በአግ ያደረጋችሁትን ሰምተናል ይህንም ነገር ሰምተን ልባችን ቀለጠ አምላካችሁም እግዚአብሔር በላይ በሰማይ በታችን በምድር እርሱ አምላክ ነውና ከእናንተ የተነሳ ከዚህ ወዲያ ለማንም ነፍስ አልቀረለትም አሁንም እባካችሁ በእግዚአብሔር ማሉልኝ በእውነትም ምልክት ስጡኝ እኔ ለእናንተ ቸርነት እንደ ሠራሁ እናንተ ደግሞ ለአባቴ ቤት ቸርነት እንድትሠሩ አባቴንና እናቴንም ወንድሞቼንና እህቶችንም ያላቸውንም ሁሉ እንድታድኑ ሰውነታችንንም ከሞት እንድታድኑ ሰዎቹም ይህን ነገራችንን ባትገልጪ ነፍሳችንን በነፍሳችሁ ፈንታ ለሞት ይሆናል እግዚአብሔርም ምድሪቱን በሰጠን ጊዜ ከአንቺ ጋር ቸርነትንና እውነትን እናድርጋለን አሏት። ቤቷም በከተማ ቅጥር የተጠጋ ነበርና እርሷም በቅጥሩ ላይ ተቀምጣ ነበርና ከመስኮቱ በገመድ አወረደቻቸው እርሷም አሳደጆቹ እንዳያገኙአቸው ወደ ተራራው ሂዱ አሳዳጆቹም እስኪመለሱ ድረስ በዚያ ሦስት ቀን ተሰውራችሁ ተቀመጡ ኋላም መንገዳችሁን ትሄዳላችሁ አለቻቸው ሰዎቹም አሉአት እኛ ከዚህ ካማልሽን መሐላ ንጹሓን እንሆናለን እነሆ እኛ ወደ አገሩ በገባን ጊዜ ይህን ቀይፈትል ፈትል እኛን ባወረድሽበት መስኮት በኩል እሰሪው አባትሽንም እናትሽንም ወንድሞችሽንም የአባትሽንም ቤተሰብ ሁሉ ወደ አንቺ ወደ ቤትሽ ሰብስቢ ከቤትሽም ደጅ ወደ ሜዳ የሚወጣ ደሙ በራሱ ላይ ይሆናል እኛም ንጹሐን እንሆናለን ነገር ግን ከአንቺ ጋር በቤቱ ውስጥ ያለውን አንድ እጅ ቢነካው ደሙ በእኛ ራስ ላይ ይሆናል ይህን ነገራችንን ግን ብትገልጪ ከዚህ ካማልሽን መሐላ ንጹሓን እንሆናለን እርሷም እንደ ቃላችሁ ይሁን አለች ሰደደቻቸውም እነርሱም ሄዱ ቀዩንም ፈትል በመስኮት በኩል አንጠለጠለችው እነርሱም ሄደው ወደ ተራራው ደረሱ አሳዳጆቹም እስኪመለሱ ድረስ ሦስት ቀን በዚያ ተቀመጡ አሳዳጆቹም በመንገዱ ሁሉ ፈልገው አላገኟቸውም ሁለቱም ሰዎች ተመለሱ ከተራራውም ወርደው ተሻገሩ ወደ ነዌም ልጅ ወደ ኢያሱ መጡ የደረሰባቸውንም ሁሉ አወሩለት ኢያሱንም በእውነት እግዚአብሔር አገሩን ሁሉ በእጃችን አሳልፎ ሰጥቶአል በአገሩም ውስጥ ያሉ ሰዎች ሁሉ በፊታችን ይቀልጣሉ አሉት መጽሐፈ ኢያሱ ወልደ ነዌ ምዕራፍ ሶስት ኢያሱም ማልዶ ተነሣ እርሱና የእስራኤልም ልጆች ሁሉ ከሰጢም ተነሥተው ወደ ዮርዳኖስ መጡ ሳይሻገሩም በዚያ አደሩ ከሦስት ቀንም በኋላ አለቆች በሰፈሩ መካከል አለፉ ሕዝቡንም የአምላካችሁን የእግዚአብሔርን ቃል ኪዳን ታቦትና ሌዋውያን ካህናት ተሸክመውት ባያችሁ ጊዜ ከሰፈራችሁ ተነሥታችሁ ተከተሉት በእናንተና በታቦቱ መካከል ያለው ርቀት በስፍር ሁለት ሺህ ክንድ ያህል ይሁን በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበት መንገድ እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዙ ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ ኢያሱም ካህናቱን የቃል ኪዳኑን ታቦት ተሸክማችሁ በሕዝቡ ፊት እለፉ ብሎ ተናገራቸው የቃል ኪዳኑም ታቦት ተሸክመው በሕዝቡ ፊት አለፉ እግዚአብሔርም ኢያሱን ከሙሴ ጋር እንደሆንሁ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዐይን ከፍ ከፍ አደርግህ ዘንድ እጀምራለሁ አንተም የቃል ኪዳኑን ታቦት የሚሸከሙትን ካህናት በዮርዳኖስ ውኃ ዳር ስትደርሱ በዮርዳኖስ ውስጥ ቁሙ ብለህ እዘዝ አለው ኢያሱም ለእስራኤል ልጆች ወደዚህ ቀርባችሁ የአምላካችሁን የእግዚአብሔርን ቃል ስሙ አለ ኢያሱም አለ ሕያው አምላክ በመካከላችሁ እንደሆነ እርሱም ከፊታችሁ ከነዓናዊውን ኬጢያዊውንም ኤዊያዊውንም ፌርዛዊውንም ጌርጌሳዊውንም አሞራዊውንም ኢያቡሳዊውንም ፈጽሞ እንዲያወጣ በዚህ ታውቃላችሁ እነሆ የምድር ሁሉ ጌታ ቃል ኪዳን ታቦት በፊታችሁ ወደ ዮርዳኖስ ያልፋል አሁንም ከእስራኤል ነገዶች ዐሥራ ሁለት ሰዎች ምረጡ ከየነገዱ አንድ አንድ ሰው ይሁን እንዲህም ይሆናል የምድርን ሁሉ ጌታ የእግዚአብሔርን ታቦት የተሸከሙ ካህናት እግር ጫማ በዮርዳኖስ ውኃ ውስጥ ሲቆም ከላይ የሚወርደው የዮርዳኖስ ውኃ ይቋረጣል እንደ ክምርም ሆኖ ይቆማል እንዲህም ሆኖ ሕዝቡ ዮርዳኖስን ሊሻገሩ ከየድንኳኖቻቸው በወጡ ጊዜ የቃል ኪዳኑን ታቦት የተሸከሙ ካህናት በሕዝቡ ፊት ይሄዱ ነበር እንደ መከሮራት ወራት ሁሉ ዮርዳኖስ እጅግ ሞልቶ ነበርና ታቦት ተሸካሚዎቹ ወደ ዮርዳኖስ ሲደርሱ ታቦቱንም የተሸከሙት የካህናቱ እግሮች በውኃው ዳር ሲጠልቁ ከላይ የሚወርደው ውኃ ቆመ በጻርታን አጠገብ ባለችው አዳም በምትባል ከተማ በሩቅ ቆሞ በአንድ ክምር ተነሣ ወደ አረባ ባሕር ወደ ጨው ባሕር የሚወርደው ውሃ ፈጽሞ ተቋረጠ ሕዝቡም በኢያሪኮ ፊት ለፊት ተሻገሩ የእግዚአብሔርንም የቃል ኪዳን ታቦት የተሸከሙ ካህናት በዮርዳኖስ መካከል በደረቅ መሬት ጸንተው ቆመው ነበር ሕዝቡም ሁሉ ዮርዳኖስን ፈጽመው እስኪሻገሩ ድረስ እስራኤል ሁሉ በደረቅ መሬት ተሻገሩ መጽሐፈ እያሱ ወልደ አራት እንዲህም ሆነ ሕዝቡ ሁሉ ዮርዳኖስን ፈጽመው በተሻገሩ ጊዜ እግዚአብሔርም ኢያሱን ከሕዝቡ ከየነገዱ አንድ አንድ ሰው ዐሥራ ሁለት ሰዎች ምረጥና በዮርዳኖስ መካከል የካህናት እግር ከቆመበት ስፍራ ዐሥራ ሁለት ድንጋዮች አንሡ ተሸክማችሁም በዚህ ሌሊት በምታድሩበት ስፍራ አኑሯቸው ብለህ እዘዛቸው አለው ኢያሱም ከየነገዱ አንድ አንድ ሰው ከእስራኤል ልጆች ያዘጋጃቸውን ዐሥራ ሁለት ሰዎች ጠራ እያሱም አላቸው በአምላካችሁ በእግዚአብሔር ታቦት ፊት ወደ ዮርዳኖስ መካከል እለፉ ከእናንተም ሰው ሁሉ በእስራኤል ልጆች ነገድ ቁጥር በጫንቃው ላይ አንድ አንድ ድንጋይ ከዚያ ይሸከም ይህም በመካከላችሁ ምልክት ይሆናል ልጆቻችሁም በሚመጣው ዘመን የእነዚህን ድንጋዮች ነገር ምንድር ነው ብለው ሲጠይቋችሁ እናንተ በእግዚአብሔር ቃል ኪዳን ታቦት ፊት የዮርዳኖስ ውኃ ስለተቋረጠ ነው ዮርዳኖስን በተሻገረ ጊዜ የዮርዳኖስ ውኃ ተቋረጠ እነዚህም ድንጋዮች ለእስራኤል ልጆች ለዘላለም መታሰቢያ ይሆናሉ አላቸው። የእስራኤልም ልጆች ኢያሱ እንዳዘዝ አደረጉ እግዚአብሔርም ኢያሱን እንደ በእስራኤል ነገድ ቁጥር። ከዮርዳኖስ መካከል ዐሥራ ሁለት ድንጋዮች አንሥተው ወደሚያድሩበት ስፍራ ወሰዱ በዚያም አኖሯቸው ኢያሱም የቃል ኪዳኑን ተቦት የተሸከሙ ካህናት እግሮች በቆሙበት ስፍራ በዮርዳኖስ መካከል ሌሎችን ዐሥራ ሁለት ድንጋዮች ተከለ እስከ ዛሬም ድረስ በዚያ አሉ ሙሴም ኢያሱን እንዳዘዘው ሁሉ እግዚአብሔር ኢያሱን ለሕዝቡ ነግር። ያዘዘው ነገር ሁሉ እስኪፈጸም ድረስ ታቦቱን የተሸከሙ ካህናት በዮርዳኖስ መካከል ቆመው ነበርና ሕዝቡም ፈጥነው ተሻገሩ ሕዝቡም ሁሉ ፈጽመው በተሻገሩ ጊዜ ሕዝቡ እያዩ የእግዚአብሔር ታቦትና ካህናቱ ተሻገሩ ሙሴም እንዳዘዛቸው የሮቤል ልጆች የጋድም ልጆች የምናሴም ነገድ እኩሌታ ተሰልፈው በእስራኤል ልጆች ፊት ተሻገሩ አርባ ሺህ ያህል ሰዎች ጋሻና ጦራቸውን ይዘው ለሰልፍ በእግዚአብሔር ፊት ወደ ኢያሪኮ ሜዳ ተሻገሩ በዚያም ቀን እግዚአብሔር ኢያሱን በእስራኤል ሁሉ ፊት ከፍ ከፍ አደረገው ሙሴንም እንደ ፈሩ በዕድሜው ሁሉ ፈሩት እግዚአብሔርም ኢያሱን የምስክሩን ታቦት የሚሸከሙትን ካህናት ከዮርዳኖስ እንዲወጡ እዘዝ ብሎ ተናገረው ኢያሱም ካህናትን ከዮርዳኖስ ውጡ ብሎ አዘዛቸው የእግዚአብሔርንም የቃል ኪዳን ታቦት የተሸከሙ ካህናት ከዮርዳኖስ መካከል በወጡ ጊዜ የካህናቱም እግር ጫማ ደረቅ መሬት መርገጥ በጀመረ ጊዜ የዮርዳኖስ ውኃ ወደ ስፍራው ተመለሰ ቀድሞም እንደነበረ በዳሩ ሁሉ ላይ ሄደ ሕዝቡም በመጀመሪያው ወር በአስረኛው ቀን ከዮርዳኖስ ወጡ በኢያሪኮም ዳርቻ በምሥራቅ በኩል በጌልጌላ ሰፈሩ ከዮርዳኖስም ውስጥ የወሰዷቸውን እነዚያን አስራ ሁለቱን ድንጋዮች ኢያሱ በጌልጌላ አቆማቸው ለእስራኤልም ልጆች እንዲህ ብሎ ተናገራቸው በሚመጣው ዘመን ልጆቻችሁ አባቶቻቸውን እነዚህ ድንጋዮች ምንድናቸው ብለው ሲጠይቁ ለልጆቻችሁ እንዲህ ብላችሁ ታስታውቃላችሁ እስራኤል ይህን ዮርዳኖስን በደረቅ ተሻገረ እስክንሻገር ድረስ አምላካችሁ የኤርትራን ባሕር ከፊታችን እንዳደረቀ እንዲሁ እስክትሻገሩ ድረስ አምላካችሁ እግዚአብሔር የዮርዳኖስን ውኃ ከፊታችሁ አደረቀ ይኸውም የእግዚአብሔር እጅ ጠንካራ እንደሆነች የምድር አሕዛብ ሁሉ እንዲያውቁ አምላካችሁንም እግዚአብሔርን ለዘላለሙ እንድትፈሩ ነው መጽሐፈ ኢያሱ ወልደ ምዕራፍ አምስት እንዲህም ሆነ በዮርዳኖስ ማዶ በምዕራብ በኩል የነበሩት የአሞራውያን ነገሥታት ሁሉ በባሕሩም አጠገብ የነበሩ የከነዓናውያን ነገሥታት ሁሉ እግዚአብሔር ከእስራኤል ልጆች ፊት የዮርዳኖስን ውኃ እስኪሻገሩት ድረስ እንዳደረቀ በሰሙ ጊዜ ልባቸው ቀለጠ ከእስራኤልም ልጆች የተነሣ ነፍስ ከዚያ ወዲያ አልቀረላቸውም በዚያን ጊዜም እግዚአብሔር ኢያሱን የባልጩት መቁረጫ ሠርተህ የእስራኤልን ልጆች ሁለተኛ ጊዜ ግረዛቸው አለው ኢያሱም የባልጩት መቍረጫ ሠርቶ የግርዛት ኮረብታ በተባለ ስፍራ የእስራኤልን ልጆች ገረዘ እያሱ የገረዘበትም ምክንያት ይህ ነው ከግብፅ የወጡት ሕዝብ ወንዶች ሰልፈኞች ሁሉ ከግብፅ ከወጡ በኋላ በመንገድ ላይ በምድረ በዳ ሞቱ የወጡት ሕዝብ ሁሉ ተገርዘው ነበር ነገር ግን ከግብፅ በወጡበት መንገድ በምድረ በዳ የተወለዱት ሕዝብ ሁሉ አልተገረዙም ነበር እግዚአብሔርም ወተትና ማር የምታፈሰውን ምድር ለእኛ ይሰጠን ዘንድ ለአባቶቻቸው የማለላቸውን ምድር እንዲያሳያቸው የማለላቸው ከግብፅ የወጡ የእግዚአብሔርንም ቃል ያልሰሙ እነዚያ ሰልፈኞች ሁሉ እስኪጠፉ ድረስ የእስራኤል ልጆች አርባ ዓመት በምድረ በዳ ይሄዱ ነበር ልጆቻቸውን በእነርሱ ፈንታ አስነሣ እነዚህንም እያሱ ገረዛቸው በመንገድ ሳሉ ስላልገረዙአቸው ሸለፈታሞች ነበሩና ሕዝቡም ሁሉ ፈጽመው በተገረዙ ጊዜ እስኪድኑ ድረስ በሰፈር ውስጥ በየስፍራቸው ተቀመጡ እግዚአብሔርም እያሱን ዛሬ የግብፅን ነውር ከእናንተ ላይ አንከባልያለሁ አለው ስለዚህ የዚያ ስፍራ ስም እስከ ዛሬ ድረስ ጌልጌላ ተብሎ ተጠራ የእስራኤልም ልጆች በጌልጌላ ሰፈሩ ከወሩም በዐሥራ አራተኛው ቀን በመሸ ጊዜ በኢያሪኮም ሜዳ ፋሲካ አደረጉ ከፋሲካውም በኋላ በነጋው የምድሪቱን ፍሬ የቂጣን እንጎቻ ቆሎም በዚያም ቀን በሉ በነጋውም ከምድሪቱ ፍሬ ከበሉ በኋላ መናው ቀረ ከዚያም በኋላ ለእስራኤል ልጆች መና አልመጣላቸውም ነገር ግን በዚያው ዓመት የከነዓንን ምድር ፍሬ በሉ እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዐይኑን አንሥቶ ተመለከተ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህን አለው እርሱም አይደለሁም እኔ የእግዚአብሔር ሠራዊት አለቃ ሆኜ አሁን መጥቻለሁ አለ ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚናገረው ምንድር ነው አለው የእግዚአብሔርም ሠራዊት አለቃ ኢያሱን አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው ኢያሱም እንዲሁ አደረገ መጽሐፈ ኢያሱ ወልደ ነዌ ምዕራፍ ስድስት እያሪኮም ከእስራኤል ልጆች የተነሣ ፈጽማ ተዘግታ ነበር ወደ እርሷ የሚገባ ከእርሷም የሚወጣ ማንም አልነበረም እግዚአብሔርም ኢያሱን አለው ተመልከት ኢያሪኮንና ንጉሥዋን ጽኑዓን ኃያላንዋንም በእጅህ አለሁ። ሰልፈኞቻችሁ ሁሉ ከተማይቱን አንድ ጊዜ ይዙሩአት እንዲሁም ስድስት ቀን አድርጉ ሰባትም ካህናት ሰባት ቀን መለከት በታቦቱ ፊት ይሸከሙ በሰባተኛውም ቀን ከተማይቱን ሰባት ጊዜ ይዙሩ ካህናቱም ቀንድ መለከቱን ይንፉ ቀንደ መለከቱም ባለማቋረጥ ሲነፉ የመለከቱንም ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩኹ የከተማይቱ ቅጥር ይወድቃል ሕዝቡም ሁሉ እያንዳንዱ አቅንቶ ይገባባታል የነዌም ልጅ እያሱ ካህናቱን ጠርቶ የቃል ኪዳኑን ታቦት ተሸከሙ ሰባትም ካህናት ሰባት ቀንደ መለከት ወስደው በእግዚአብሔር ታቦት ፊት ይሂዱ አላቸው ሕዝቡንም ሂዱ ከተማይቱንም ዙሩ ሰልፈኞችም በእግዚአብሔር ታቦት ፊት ይሂዱ አለ ያሱም ለሕዝቡ በተናገረ ጊዜ ሰባቱ ካህናት ሰባቱን ቀንደ መለከት ይዘው በእግዚአብሔር ፊት ሄዱ ቀንደ መለከቱንም ነፉ የእግዚአብሔር ቃል ኪዳን ታቦት ይከተላቸው ነበር ሰልፈኞቹም ቀንደ መለከቱን በሚነፉ በካህናት ፊት ይሄዱ ነበር የቀረውም ሕዝብ ከታቦቱ በኋላ ይሄድ ነበር ካህናቱም እየሄዱ ቀን መለከቱን ይነፉ ነበር ኢያሱም ሕዝቡን እኔ ጩኹ እስከምልበት ቀን ድረስ አትጩሁ ድምፃችሁንም አታንሱ ከአፋችሁም አንድ ቃል አይውጣ በዚያን ጊዜ ትጮኻላችሁ ብሎ አዘዛቸው እንዲሁ የእግዚአብሔርን ታቦት አንድ ጊዜ ከተማይቱን አዞረው እነርሱም ወደ ሰፈሩ ተመልሰው አደሩ ኢያሱም ማለዳ ተነሣ ካህናቱም የእግዚአብሔርን ታቦት ተሸከሙ ሰባቱም ካህናት ሰባት ቀንደ መለከት ይዘው በእግዚአብሔር ታቦት ፊት ይሄዱ ነበር ቀንደ መለከቱንም ይነፉ ነበር ሰልፈኞቹም በፊታቸው ይሄዱ ነበር የቀሩትም ሕዝብ ከእግዚአብሔር ታቦት በኋላ ይመጡ ነበር ካህናቱም እየሄዱ ቀንደ መለከቱን ይነፉ ነበር በሁለተኛውም ቀን ከተማይቱን አንድ ጊዜ ዞረው ወደ ሰፈር ተመልሰው ስድስት ቀን እንዲሆ አደረጉ በሰባተኛውም ቀን በነጋ ጊዜ ማልደው ተነሡ እንደዚህም ሥርዐት ከተማይቱን ሰባት ጊዜ ዞሩ በዚያ ቀን ብቻ ከተማይቱን ሰባት ጊዜ ዞሩ በሰባተኛውም ጊዜ ካህናቱ ቀንደ መለከቱን ሲነፉ እያሱ ሕዝቡን አለ እግዚአብሔር ከተማይቱን ሰጥቶአችኋልና ጩኹ ከተማይቱም በእርሷም ያለው ሁሉ ለእግዚአብሔር እርም ይሆናሉ የላክናቸውን መልእክተኞች ስለ ሸሸገች ጋለሞታይቱ ረዓብ ከእርሷም ጋር በቤቷ ውስጥ ያሉ ሁሉ ብቻ በሕይወት ይኖራሉ እናንተ ግን እርም ካደረጋችሁት በኋላ እርም ከሆነው ነገር ራሳችሁን ጠብቁ እርም ከሆነው አንዳች የወሰዳችሁ እንደሆነ የእስራኤልን ሰፈር የተረገመ ታደርጉታላችሁ አላችሁ ነገር ግን ብርና ወርቅ ሁሉ የናስና የብረትም ዕቃ ለእግዚአብሔር የተቀደሰ ይሁን ወደ እግዚአብሔርም ግምጃ ቤት ይግባ ሕዝቡም ጮኹ ካህናቱም ቀንደ መለከቱን ነፉ ሕዝቡም የቀንደ መለከቱን ድምፅ በሰሙ ጊዜ ታላቅ ጮኸት ጮኹ ቅጥሩም ወደቀ ሕዝቡም ሁሉ እያንዳንዱ አቅንቶ ወደ ፊቱ ወደ ከተማይቱ ወጣ ከተማይቱንም ወሰዱ በከተማይቱም የነበሩትን ሁሉ ወንዱንና ሴቱን ሕፃኑንና ሽማግሌውን በሬውንም በጉንም አህያውንም በሰይፍ ስለት ፈጽመው አጠፉ ኢያሱም ምድሪቱን የሰለሉ ሁለቱን ሰዎች ወደ ጋለሞታይቱ ቤት ግቡ ከዚያም ሴቲቱንና ያላትን ሁሉ እንደ ማላችሁላት አውጡ አላቸው ሰላዮቹም ብላቴናዎች ገብተው ረዓብን እና እናቷን ወንድሞቿንም ያላትንም ሁሉ ቤተ ዘመዶቿን ሁሉ አወጡ ከእስራኤልም ሰፈር በውጭ አስቀመጧቸው። ከተማይቱንም በእርሷም የነበረውን ሁሉ በእሳት አቃጠሉ ነገር ግን ብሩንና ወርቁን የናሱንም የብረቱንም ዕቃ በእግዚአብሔር ግምጃ ቤት አደረጉት ኢያሪኮን ሊሰልሉ እያሱ የሰደዳቸውን መልእክተኞች ስለ ሸሸገች ጋለሞታይቱን ረዓብን የአባትዋንም ቤተሰብ ያላትንም ሁሉ ኢያሱ አዳናቸው እርሷም በእስራኤል መካከል እስከ ዛሬ ድረስ ተቀምጣለች በዚያን ጊዜም ኢያሱ ይህችን ከተማ ኢያሪኮንን ለመሥራት የሚነሣ ሰው በእግዚአብሔር ፊት ርጉም ይሁን መሠረቷንም ሲጀምር በኵር ልጁ ይጥፋ በሯንም ሲያቆም ታናሹ ልጁ ይጥፋ ብሎ ማለ እግዚአብሔርም ከኢያሱ ጋር ነበር! ዝናውም በምድር ሁሉ ወጣ መጽሐፈ ኢያሱ ወልደ ምዕራፍ ሰባት የእስራኤል ልጆች ግን እርም በሆነው ነገር በደሉ ከይሁዳ ነገድ የሆነ አካን እርሱም የከርሚ ልጅ የዘንበሪ ልጅ የዛራ ልጅ እርም ከሆነው ነገር ወሰደ የእግዚአብሔርም ቍጣ በእስራኤል ልጆች ላይ ነደደ ኢያሱም ከቤቴል በምሥራቅ በኩል በቤትአዌን አጠገብ ወዳለችው ወደ ጋይ ሰዎችን ከኢያሪኮ ልኮ ውጡ ምድሪቱንም ሰልሉ ብሎ ተናገራቸው ሰዎቹም ወጡ ጋይንም ሰለሉ ወደ ኢያሱም ተመልሰው ሁለት ወይም ሦስት ሺህ ያህል ሰው ወጥተው ጋይን ይምቱ እንጂ ሕዝቡ ሁሉ አይውጣ ጥቂቶች ናቸውና ሕዝቡ ሁሉ ወደዚያ ለመሄድ አይድከም አሉት ሦስት ሺህ ያህል ሰዎችም ወደዚያ ወጡ ከጋይም ሰዎች ፊት ሸሹ የጋይም ሰዎች ከእነርሱ ሰላሳ ስድስት ያህል ሰዎችን መቱ ከበሩ እስከ ሸባሪም ድረስ አባረሯቸው በቁልቁለቱ መጥቶአቸው የሕዝቡም ልብ ቀለጠ እንደ ውሃም ሆነ ኢያሱም ልብሱን ቀደደ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ በራሳቸውም ላይ ትቢያ ነሰነሱ ኢያሱም አለ ዋይ ጌታ እግዚአብሔር ሆይ በአሞራውያን እጅ አሳልፈህ ትሰጠን ታጠፋንም ዘንድ ይህን ሕዝብ ዮርዳኖስን ለምን አሻገርኸው በዮርዳኖስ ማዶ መቀመጥን በወደድን ነበር እኮ ጌታ ሆይ እስራኤል በጠላቶቻቸው ፊት ከሸሹ ምን እላለሁ ከነዓናውያንንም በምድሪቱም የሚኖሩ ሁሉ ሰምተው ይከቡናል። ስማችንንም ከምድር ያጠፋሉ ለታላቁ ስምህም የምታደርገው ምንድን ነው እግዚአብሔርም እያሱናለሁ ለምን በግንባርህ ተደፍተሃል ቆም እስራኤል በድሎአል ያዘዝኋቸውንም ቃል ኪዳኔን አፍርሰዋል እርም የሆነውንም ነገር ወሰዱ ሰረቁም ዋሹም በዕቃቸውም ውስጥ ሸሸጉት ስለዚህም የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም የተረገሙ ስለ ሆኑ በጠላቶቻቸው ፊት ይሸሻሉ እርም የሆነውንም ነገር ከመካከላቸው ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም ተነሣና ሕዝቡን ቀድስ እንዲህም በላቸው እስራኤል ሆይ እርም የሆነ ነገር በመካከልህ አለ እርምም የሆነውን ነገር ከመካከላችሁ እስክታጠፉ ድረስ በጠላቶቻችሁ ፊት መቆም አትችሉም ብሎ የእስራኤል አምላክ እግዚአብሔር ተናግሮአልና እስከ ነገ ተቀደሱ ነገም በየነገዳችሁ ትቀርባላችሁ እግዚአብሔርም የሚለየው ነገድ በየወገኖቹ ይቀርባል እግዚአብሔርም የሚለየው ወገን በየቤተሰቦቹ ይቀርባል እግዚአብሔርም የሚለየው ቤተሰብ በየሰው በየሰዉ ይቀርባል እርም የሆነውን ነገር የተገኘበት ሰው የእግዚአብሔር ቃል ኪዳን አፍርሶአልና በእስራኤልም ዘንድ በደል አድርጎአልና እርሱና ያለው ሁሉ በእሳት ይቃጠላሉ ኢያሱም ማልዶ ተነሣ እስራኤልንም በየነገዶቻቸው አቀረበ የይሁዳም ነገድ ተለየ የይሁዳንም ወገን አቀረበ የዛራንም ወገን ለየ የዛራንም ወገን ሰዎች አቀረበ ዘንበሪም ተለየ የቤቱንም ሰዎች አቀረበ ከይሁዳም ነገድ የሆነ የከርሚ ልጅ የዘንበሪ ልጅ የዛራ ልጅ አካን ተለየ ኢያሱም አካንን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ ለእርሱም ተናዘዝ ያደረግኸውንም ንገረኝ አትሸሽገኝ አለው አካንም መልሶ ኢያሱን በእውነት የእስራኤልን አምላክ እግዚአብሔርን በድያለሁ እንዲህም አድርጌአለሁ በዘረፋ መካከል አንድ ያማረ የሰናዖር ካባ ሁለት መቶም ሰቀል ብር ሚዛኑም አምሳ ሰቀል የሆነ ወርቅ አይቼ ተመኘኋቸው ወሰድኋቸውም እነሆም በድንኳኔ ውስጥ በመሬት ተሸሽገዋል ብሩም ከሁሉ በታች ነው አለው ኢያሱም መልእክተኞች ሰደደ ወደ ድንኳኑም ሮጡ እነሆም በድንኳኑ ውስጥ ተሸሽጎ ነበር ብሩም በበታቹ ነበር። ከድንኳኑም ውስጥ ወስደው ወደ ኢያሱና ወደ እስራኤል ልጆች ሁሉ አመጡት በእግዚአብሔርም ፊት አኖሩት ኢያሱና እስራኤል ሁሉ የዛራን ልጅ አካንን ብሩንም ካባውንም ወርቁንም ወንዶችና ሴቶች ልጆችንም በሬዎችንም አህያዎችንም በጎቹንም ድንኳኑንም ያለውንም ሁሉ ወስደው ወደ አኮር ሸለቆ አመጡአቸው ኢያሱም ለምን አስጨነቅኸን እግዚአብሔር ዛሬ ያስጨንቅሃል አለው እስራኤልም ሁሉ በድንጋይ ወገሩት በእሳትም አቃጠሏቸው በድንጋይም ወገሯቸው። በላዩም እስከ ዛሬ ድረስ ያለ ታላቅ የድንጋይ ክምር ከመሩ እግዚአብሔር ከቈጣው ትኩሳት ተመለሰ ስለዚህም የዚያ ስፍራ ስም እስከ ዛሬ ድረስ የአኮር ሸለቆ ተብሎ ተጠራ መጻፈ እያሱ ወልደ ነዌ ስምንት እግዚአብሔርም ኢያሱን አትፍራ አትደንግጥ ሰልፈኞችን ሁሉ ከአንተ ጋር ውሰድ ተነሥተህም ወደ ጋይ ውጣ እይ የጋይንም ንጉሥ ሕዝቡንም ከተማውንም ምድሩንም በእጅህ ሰጥቼአለሁ በኢያሪኮና በንጉሡም እንዳደረግህ እንዲሁ በጋይና በንጉሥዋ ታደርጋለህ ምርኮውንና ከብቶዋን ግን ለራሳችሁ ትዘርፋላችሁ ከከተማይቱም በስተኋላ ድብቅ ጦር አስቀምጥ አለው እያሱም ሰልፈኞቹም ሁሉ ወደ ጋይ ሊወጡ ተነሡ ኢያሱም አን ኃያላን የሆኑትን ሰላሳ ሺህ ሰዎች መረጠ በሌሊትም ሰደዳቸው እንዲህም ብሎ አዘዛቸው እነሆ ከከተማይቱ በስተኋላ ተደበቁ ከከተማይቱ አትራቁ ሁላችሁም ተዘጋጁ እነሆ ከእኔ ጋር ያለው ሕዝብ ሁሉ ወደ ከተማይቱ እንቀርባለን እኛንም ሊገናኙ እንደ ፊተኛው በወጡ ጊዜ ከፊታቸው እንሸሻለን አስቀድመን እንደ ሸሸን የምንሸሽ ይመስላቸዋልና ከከተማይቱ እስክናረቃቸው ድረስ ወጥተው ይከተሉናል እኛም ከፊታቸው እንሸሻለን እናንተም ከተደበቃችሁበት ስፍራ ተነሡ አምላካችሁም እግዚአብሔር እርሷን በእጃችሁ አሳልፎ ይሰጣልና ከተማይቱን ያዙ በያዛችኋትም ጊዜ ከተማይቱን በእሳት አቃጥሏት እንደ እግዚአብሔር ቃል አድርጉ እነሆ አዝዣችኋለሁ ኢያሱም ሰደዳቸው ወደሚደበቁበትም ስፍራ ሄዱ በጋይና በቤቴል መካከልም በጋይ በምዕራብ በኩል ተቀመጡ ኢያሱ ግን በዚያች ሌሊት በሕዝቡ መካከል አደረ እያሱም አልዶ ተነሣ ሕዝቡንም አሰለፈ እርሱም የእስራኤልም ሽማግሌዎች ከሕዝቡ በፊት ወደ ጋይ ወጡ ከእርሱም ጋር የነበሩ ሰልፈኞች ሁሉ ወጥተው ቀረቡ ወደ ከተማይቱም ፊት ደረሱ በጋይም በሰሜን በኩል ሰፈሩ በእነርሱና በጋይም መካከል ሸለቆ ነበር። አምስት ሺህ ያህል ሰዎችንም ወስዶ በቤቴልና በጋይ መካከል በከተማይቱም በምዕራብ በኩል ደብቆ አስቀመጣቸው በከተማይቱ በሰሜን በኩል የነበሩትን ሠራዊት ሁሉ በከተማይቱም በምዕራብ በኩል የተደበቁትን ሕዝብ አኖሩ ኢያሱም በዚያች ሌሊት ወደ ሸለቆው መካከል ሄደ የጋይም ንጉሥ ባየ ጊዜ የከተማይቱ ሰዎች ቸኵለው በማለዳ ተነሡ እርሱና ሕዝቡም ሁሉ በተወሰነው ጊዜ በአረባ ፊት ወዳለው ወደ አንድ ስፍራ እስራኤልን በሰልፍ ለመገናኘት ወጡ ከከተማይቱ በስተኋላ ግን ድብቅ ጦር እንዳለ አያውቁም ነበር ኢያሱም እስራኤልም ሁሉ ድል የተነሱ መስለው ከፊታቸው በምድረ በዳው መንገድ ሸሹ በከተማይቱም የነበሩ ሰዎች ሁሉ ሊያሳድዷቸው ተጠሩ ኢያሱንም አሳደዱት ከከተማይቱም እንዲርቁ አደረጓቸው በጋይና በቤቴልም ውስጥ እስራኤልን ለማሳደድ ያልወጣ ሰው አልነበረም ከተማይቱንም ከፍተው ተዉ እስራኤልንም አሳደዱት እግዚአብሔር ኢያሱን ጋይን በእጅህ አሳልፌ እሰጣለሁና በእጅህ ያለውን ጦር በላይዋ ዘርጋ አለው እያሱም በእጁ ያለውን ጦር በከተማይቱ ላይ ዘረጋ የተደበቁትም ፈጥነው ከስፍራቸው ተነሱ እያሱም እጁን በዘረጋ ጊዜ ሮጡ ወደ ከተማይቱም ገብተው ያዟት ፈጥነውም ከተማይቱን በእሳት አቃጠሏት የጋይም ሰዎች ወደ ኋላቸው ዞረው የከተማይቱ ጢስ ወደ ሰማይ ሲወጣዩ ወዲህና ወዲያም መሸሽ አልቻሉም ወደ ምድረ በዳም የሸሹ ሕዝቡ በሚያሳድዷቸው ላይ ተመለሱ ኢያሱም እስራኤልም ሁሉ ተደብቀው የነበሩት ከተማይቱን እንደያዙ ያዙ የከተማይቱም ጢስ እንደ ተነሣ ባዩ ጊዜ ወደ ኋላ ተመልሰው የጋይን ሰዎች ገደሉ ሌሎችም በላያቸው ከከተማይቱ ወጡ የጋይም ሰዎች በእስራኤል መካከል ሆኑ እስራኤልም ከበቧቸው አንድ እንኳ ሳይቀር ሳያመልጥም ገደሏቸው። የጋይንም ንጉሥ ሳይሞት ይዘው ወደ ኢያሱ አመጡት እንዲህም ሆነ እስራኤልን ሊያሳድዱ ሄደው የነበሩትን የጋይን ሰዎች ሁሉ በሜዳና በምድረ በዳ ከገደሏቸው በኋላ እነርሱም በሰይፍ ስለት እስኪያልቁ ድረስ ከወደቁ በኋላ እስራኤል ሁሉ ወደ ጋይ ተመለሱ በሰይፍም ስለት መቷት በዚያም ቀን የወደቁት ሁሉ ወንድም ሴትም የጋይም ሰዎች ሁሉ ዐሥራ ሁለት ሺህ ነፍስ ነበሩ ኢያሱም በጋይ የሚኖሩትን ሁሉ ፈጽሞ እስኪያጠፋ ድረስ ጦር የዘረጋበትን እጁን አላጠፈም ነገር ግን እግዚአብሔር ኢያሱን እንዳዘዘው ቃል የዚህችን ከተማ ከብትና ምርኮ እስራኤል ለራሳቸው ዘረፉ ኢያሱም ጋይን አቃጠላት እስከ ዛሬም ድረስ ድብድባና በረሃ ለዘላለም አደረጋት የጋይንም ንጉሥ እስከ ማታ ድረስ በዛፍ ላይ ሰቀለው ፀሐይም በገባች ጊዜ ኢያሱ አዘዘ ሬሳውንም ከዛፍ አወረዱት በከተማይቱም በር አደባባይ ጣሉት በላዩም እስከ ዛሬ ድረስ ያለውን ታላቅ የድንጋይ ክምር ከመሩበት የዚያን ጊዜም ኢያሱ በጌባል ተራራ ላይ ለእስራኤል አምላክ ለእግዚአብሔር መሠውያን ሠራ የእግዚአብሔር ባሪያ ሙሴ የእስራኤልን ልጆች እንዳዘዘ በሙሴም ሕግ መጽሐፍ እንደ ተጻፈው መሠዊያው ካልተወቀረና ብረት ካልነካው ድንጋይ ነበር። በእርሱም ላይ ለእግዚአብሔር የሚቃጠለውን መሥዋዕት አቀረቡ የደኅንነትንም መሥዋዕት ሰው የእስራኤልም ልጆች ሲያዩ በዚያ ስፍራ በድንጋዮቹ ላይ የሙሴን ሕግ ጻፈባቸው የእስራኤልንም ሕዝብ አስቀድሞ ይባርኩ ዘንድ የእግዚአብሔር ባሪያ ሙሴ እንዳዘዘ እስራኤል ሁሉ ሽማግሌዎችም፣ አለቆቻቸውም ፍራጆቻቸውም፣ የአገሩ ልጆችም መጻተኞችም እኩሌቶቹም በገሪዛን ተራራ ፊት እኩሌቶቹም በጌባል ተራራ ፊት ሆነው የእግዚአብሔርን ቃል ኪዳን ታቦት በተሸከሙት በሌዋውያን ካህናት ፊት ለፊት በታቦቱም ፊት በወዲህና በወዲያ ቆመው ነበር ከዚህም በኋላ በሕጉ መጽሐፍ እንደ ተጻፈ ሁሉ የሕጉንም ቃሎች ሁሉ እና እርግማኑን አነበበ ኢያሱም በእስራኤል ጉባኤ ሁሉ በሴቶቹም በሕፃናቱም በመካከላቸው በሚኖሩት መጻተኞች ፊት ሁሉን አነበበው እንጂ ሙሴ ካዘዘው አንዲት ቃል አላስቀረም መጽሐፍ እያሱ ወልደ ነዌ ምዕራፍ ዘጠኝ እንዲህም ሆነ በዮርዳኖስ ማዶ በተራራማው በቈላማው በታላቁ ባሕር ዳር በሊባኖስ ፊት ለፊት የነበሩ ነገሥታት ሁሉ ኬጢያዊ አሞራዊም ከነአናዊም ፈሪዛዊም፣ ኤዊያዊም ኢያቡሳዊም ይህን በሰሙ ጊዜ ኢያሱንና እስራኤልን ሊወጉ አንድ ሆነው ተሰበሰቡ የገባዖን ሰዎች ግን ኢያሱ በኢያሪኮና በጋይ ያደረገውን በሰሙ ጊዜ እነርሱ ደግሞ ተንኰል አደረጉ ለራሳቸውም ስንቅ ያዙ በአህዮቻቸውም ላይ አሮጌ አይበትና ያረጀና የተቀደደ የተጠቀመም የጠጅ አቁማዳ ጫኑ ያረጀ የተጠቀመም ጫማ በእግራቸው አደረጉ አሮጌም ልብስ ለበሱ ለስንቅም የያዙት እንጀራ ሁሉ የደረቀና የሻገተ ነበረ እያሱም ወደ ሰፈርበት ወደ ጌልጌላ ሄደው ለእርሱና ለእስራኤል ሰዎች ከሩቅ አገር መጥተናል አሁንም ከእኛ ጋር ኪዳን አድርጉ አሉ የእስራኤልም ሰዎች ኤውያውያንን ምናልባት በመካከላችን የምትቀመጡ እንደሆነ እንዴት እንዴትስ ከእናንተ ጋር ቃል ኪዳን እናደርጋለን አሉአቸው ኢያሱንም እኛ ባሪያዎችህ ነን አሉት ኢያሱም እናንተ እነማን ከወዴትስ መጣችሁ አላቸው እነርሱም አሉት ከአምላክህ ከእግዚአብሔር ስም የተነሣ እጅግ ከራቀ አገር ባሪያዎችህ መጥተናል ዝናውንም በግብጽ ያደረገውን ሁሉ በዮርዳኖስ ማዶም በነበሩት በሁለቱ በአሞራውያን ነገሥታት በሐሴቦን ንጉሥ በሴዮን በአስታሮትም በነበረው በባሳን ንጉሥ በአግ ያደረገውን ሁሉ ሰምተናል ሽማግሌዎቻችንም በምድራችን የሚኖሩት ሁሉ ለመንገድ ስንቅ በእጃችሁ ያዙ ልትገናኙአቸውም ሂዱ እኛ ባሪያዎቻችሁ ነን አሁንም ከእኛ ጋር ቃል ኪዳን አድርጉ በሉአቸው አሉን ወደ እናንተ ለመምጣት በተነሣንበት ቀን ይህን እንጀራ ትኩሱን ለስንቅ ከቤታችን ወሰድ ነው። አሁንም እነሆ ደርቆአል ሻግቶአልም እነዚህም የጠጃቁ ማዳዎች አዲስ ሳሉ ሞላንባቸው እነሆም ተቀደዋል። መንገዳችንም እጅግ ስለ ራቀብን እነዚህ ልብሶቻችንና ጫማዎቻችን አርጅተዋል ሰዎቹም ከስንቃቸው ወሰዱ እግዚአብሔርንም አልጠየቁም ኢያሱም ከእነርሱ ጋር ሰላም አደረገ በሕይወት እንዲተዋቸውም ከእነርሱ ጋር ቃል ኪዳን አደረገ የማኅበሩም አለቆች ማሉላቸው ከእነርሱም ጋር ቃል ኪዳን ካደረጉ ከሦስት ቀን በኋላ ጎረቤቶቻቸው እንደሆኑ በመካከላቸውም እንደ ሰሙ የእስራኤልም ልጆች ተጉዘው በሦስተኛው ቀን ወደ ከተሞቻቸው መጡ የከተሞቻቸውም ስም ገባዖን ከፊራ ቅሪያቲ አሪም ነበር። የሕዝቡም አለቆች በእስራኤል አምላክ በእግዚአብሔር ስለማሉላቸው ማሉላቸው የእስራኤል ልጆች አልመቱአቸውም ማኅበሩም ሁሉ በአለቆቹ ላይ አጉረመረሙ አለቆቹም ሁሉ ለማኅበሩ ሁሉ በእስራኤል አምላክ በእግዚአብሔር ምለንላቸዋል ስለዚህም እንነካቸው ዘንድ አይገባንም ስለማንላቸው መሐላ ቊጣ እንዳይወርድብን ይህን እናድርግባቸው በሕይወትም እንተዋቸው አሏቸው። አለቆቹም በሕይወት ይኖሩ አሏቸው። አለቆቹም እንደ ተናገሯቸው ለማኅበሩ ሁሉ እንጨት ቀራጮች ውሃም ቀጂዎች ሆኑ ኢያሱም ጠርቶ እናንተ በመካከላችን ስትኖሩ ከእናንተ እጅግ የራቅነን ብላችሁ ለምን አታላችሁን አሁንም የተረገማችሁ ናችሁ ለአምላኬም ቤት እንጨት ቆራጭ ውሃም ቀጂ የሆነ ባሪያ ከእናንተ ለዘላለም አይጠፋም አላቸው መልሰውም ኢያሱን እኛ ባሪያዎችህ ምድሪቱን ሁሉ ይሰጣችሁ ዘንድ በእርሷም የሚኖሩትን ሁሉ ከፊታችሁ ያጠፋ ዘንድ አምላክህ እግዚአብሔር ባሪያውን ሙሴን እንዳዘዘ በእውነት ሰምተናል ስለዚህም ከእናንተ የተነሣ ስለ ነፍሳችን እጅግ ፈራን ይህንም ነገር አድርገናል አሁንም እነሆ በእጅህ ውስጥ ነን ለዐይንህም መልካምና ቅን የመሰለውን ነገር አድርግብን አሉት እንዲሁም አደረገባቸው ከእስራኤልም ልጆች እጅ አዳናቸው አልገደሉአቸውምም በዚያም ቀን ኢያሱ ለማኅበሩ በመረጠውም ስፍራ እስከ ዛሬ ድረስ ለእግዚአብሔር መሠዊያ እንጨት ቈራጮች ውኃም ቀጂዎች አደረጋቸው መጽሐፈ ኢያሱ ወልደ ነዌ ምዕራፍ አስር እንዲሁም ሆነ የኢየሩሳሌም ንጉሥ አዶኒጼዴቅ ኢያሱ ጋይን እንደያዘ ያዘ ፈጽሞም እንዳጠፋት በኢያሪኮና በንጉሥዋም ያደረገውን እንዲሁ በጋይና በንጉሥዋ እንዳደረገ የገባውንም ሰዎች ከእስራኤል ጋር ሰላም እንዳደረጉ በመካከላቸውም እንደሆኑ በሰማ ጊዜ ገባኦን ከመንግሥታት ከተሞች እንደ አንዲቱ ታላቅ ከተማ ስለ ሆነች ከጋይም ስለበለጠች ሰዎችም ሁሉ ኃያላን ስለነበሩ ነበሩ እጅግ ፈራ ስለዚህም የኢየሩሳሌም ንጉሥ ጼዴቅ ወደ ኬብሮን ንጉስ ወደ ሆሃም ወደ የርሙት ንጉሥም ወደ ጲርአም ወደ ለኪሶ ንጉሥም ወደ ያፊአ ወደ አዶላም ንጉሥም ወደ ዳቤር ልኮ ወደ እኔ ውጡ ከኢያሱና ከእስራኤልም ልጆች ጋር ሰላም አድርገዋልና ገባዖንን ለመምታት አግዙኝ አለ አምስቱም የአመራውያን ነገሥታት የኢየሩሳሌም ንጉሥ የኬብሮን ንጉሥ የየርሙት ንጉሥ የለኪሶ ንጉሥ የአዶላም ንጉሥ ከሠራዊቶቻቸው ሁሉ ጋር ተሰብስበው ወጡ ከገባዖንም ጋር ሊጋጠሙ ከበቡአት የገባዖንም ሰዎች እያሱ ወደ ሰፈረበት ወደ ጌልጌላ ልከው ባሪያዎችህን ለመርዳት እጅህን አትመልስ በተራራማው አገር የሚኖሩ የአሞራውያን ነገሥታት ሁሉ ተሰብስበውብናልና ፈጥነህ ወደ እኛ ውጣ አድነንም እርዳንም አሉት ኢያሱም ከእርሱም ጋር የነበሩ ሰልፈኞች ሁሉ ጽኑዓን ኃያላኑም ሁሉ ከጌልጌላ ወጡ እግዚአብሔርም ኢያሱን በእጅህ አሳልፌ ሰጥቻቸዋለሁና አትፍራቸው ከእነርሱም አንድ ሰው የሚቋቋምህ የለም አለው ኢያሱም ከጌልጌላ ሌሊቱን ሁሉ ገስግሶ በድንገት መጣባቸው እግዚአብሔርም በእስራኤል ፊት አስደነገጣቸው በገባዖንም ታላቅ መምታት መታቸው ሐሮንም አቀበት በመንገድ አሳደዳቸው እስከ አዜቃና እስከ መቄዳ ድረስ መታቸው ከእስራኤልም ልጆች ፊት እየሸሹ በቤት ሐሮን ቍልቍለት ሲወርዱ ወደ አዜቃ እስኪደርሱ ድረስ እግዚአብሔር ከሰማይ ታላላቅ የበረዶ ድንጋይ አወረደባቸውና ሞቱ የእስራኤል ልጆች በሰይፍ ከገደሏቸው ይልቅ በበረዶ ድንጋይ የሞቱት በለጡ እግዚአብሔርም በእስራኤል ልጆች እጅ አሞራውያንን አሳልፎ በሰጠ ቀን ኢያሱ እግዚአብሔርን ተናገረ በእስራኤልም ፊት እንዲህ አለ በገባኦን ላይ ፀሐይ ትቁም በኤሎንም ሸለቆ ጨረቃ ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ ጨረቃም ዘገየ ይህስ በያሻር መጽሐፍ የተጻፈ አይደለምን ፀሐይም በሰማይ መካከል ዘገየ አንድ ቀንም ሙሉ ያህል ለመግባት አልቸኰለም እግዚአብሔርም ለእስራኤል ይዋጋ ነበርና እግዚአብሔር የሰውን ቃል የሰማበት እንደዚያ ያለ ቀን ከዚያም በፊት ከዚያም በኋላ አልነበረም ኢያሱም ከእርሱም ጋር እስራኤል ሁሉ ወደ ሰፈራቸው ወደ ጌልጌላ ተመለሱ እነዚህም አምስት ነገሥታት ሸሽተው በመቄዳ ዋሻ ተሸሸጉ ለኢያሱም አምስቱ ነገሥታት በመቄዳ ዋሻ ተሸሸገው ተገኙ ብለው ነገሩት እያሱም እንዲህ አለ ወደ ዋሻው አፍ ታላላቅ ድንጋይ አንከባላችሁ ይጠብቋቸው ዘንድ ሰዎችን በዚያ ኑሩ እናንተ ግን አትዘግዩ ጠላቶቻችሁንም አባሯቸው በኋላም ያሉትን ግደሉ አምላካችሁም እግዚአብሔር በእጃቸው አሳልፎ ሰጥቶአቸዋልና ወደ ከተሞቻቸው እንዳይገቡ ከልክሎአቸው አለ እስኪጠፉም ድረስ ኢያሱና የእስራኤል ልጆች በታላቅ መምታት መምታታቸውን በፈጸሙ ጊዜ ከእነርሱም ያመለጡት ወደ ተመሸገ ከተማ በገቡ ጊዜ ሕዝቡ ሁሉ ኢያሱ ወደ ሰፈረበት ወደ መቅዳ በደኅና ተመለሱ በእስራኤልም ልጆች ላይ ምላሱን ማንቀሳቀስ የደፈረ ማንም ሰው የለም ኢያሱም የዋሻውን አፍ ክፈቱ እነዚያንም አምስት ነገሥታት ከዋሻው ወደ እኔ አውጡአቸው አለ እንዲሁም አደረጉ አምስቱንም ነገሥታት የኢየሩሳሌምን ንጉሥ የኬብሮንንም ንጉሥ የየርሙትንም ንጉሥ የለኪሶንም ንጉሥ የአዶላምንም ንጉሥ ከዋሻው ወደ እርሱ አወጧቸው። እነዚያንም ነገሥታት ወደ ኢያሱ ባወጧቸው ጊዜ ኢያሱ የእስራኤልን ሰዎች ሁሉ ጠራ ከእርሱም ጋር የሄዱትን የሰልፈኞች አለቆች ቅረቡ በእነዚህም ነገሥታት አንገት ላይ እግራችሁን አኑሩ አላቸው ቀረቡም በአንገቶቻቸውም ላይ አግራቸውን አኖሩ ኢያሱም እግዚአብሔር በምትወጓቸው በጠላቶቻችሁ ሁሉ ላይ እንዲሁ ያደርጋልና አትፍሩ አትደንግጡ ጽኑ አይዞአችሁ አላቸው ከዚህም በኋላ መጥተው ገደሏቸው በአምስቱም ዛፎች ላይ ሰቀሏቸው። እስከ ማታም ድረስ በዛፎቹ ተሰቅለው ቆዩ። ፀሐይም ልትገባ በቀረበች ጊዜ ኢያሱ አዘዘ ከዛፎቹም አውረዷቸው። ተሸሽገውን በነበሩበት ዋሻ ጣሏቸው። እስከ ዛሬም ድረስ በዋሻው አፍ ታላላቅ ድንጋይ ተደርጎአል በዚያም ቀን ኢያሱ መቄዳን ያዛት እርሷንና ንጉሷንም በሰይፍ ስለት መታ በእርሷም ያሉትን ነፍሳት ሁሉ ፈጽሞ አጠፋቸው ከእነርሱም አንዱን ስንኳ አላስቀረም በኢያሪኮም ንጉሥ እንዳደረገ በመቄዳ ንጉሥ አደረገ ኢያሱም ከእርሱም ጋር እስራኤል ሁሉ ከመቄዳን ወደ ልብና አለፉ ልብናንም ወጎ! እግዚአብሔርም እርሷንና ንጉሥዋን በእስራኤል እጅ አሳልፎ ሰጠ እርሷንም በእርሷም ያሉትን ነፍሳት ሁሉ በሰይፍ ስለት መታ በእርሷም አንዱን ስንኳ አላስቀረም በያሪኮም ንጉሥ እንዳደረገው በልብና ንጉሥ አደረገ እያሱም ከእርሱም ጋር እስራኤል ሁሉ ከልብና ወደ ለኪሶ አለፉ ከበቧትም ወጓትም! እግዚአብሔርም ለኪሶን በእስራኤል እጅ አሳልፎ ሰጣት በሁለተኛውም ቀን ያዝዋት በልብናም እንዳደረጉት ሁሉ እርሷን በእርሷም ያሉትን ነፍሳት ሁሉ በሰይፍ ስለት መጥቶአቸው በዚያን ጊዜም የጌዝር ንጉሥ ሆራም ለኪሶን ለመርዳት ወጣ ኢያሱም አንድ ስንኳ ሳይቀር እርሱንና ሕዝቡን መታ እያሱም ከእርሱም ጋር እስራኤል ሁሉ ከለኪሶ ወደ አዶላም አለፉ ከበቧትም ወጓትም በዚያም ቀን ያዙአት በሰይፍም ስለት መጥቶአት በለኪሶም እንዳደረገው ሁሉ በእርሷ ያሉትን ነፍሳት ሁሉ በዚያ ቀን ፈጽመው አጠፋ ኢያሱም ከእርሱም ጋር እስራኤል ሁሉ ከአዶላም ወደ ኬብሮን ወጡ ወጓትም ያዙአትም እርሷንም ንጉሷንም ከተሞችዋንም ሁሉ በእርሷም ያሉትን ነፍሳት ሁሉ በሰይፍ ስለት መቱ በአዶላም እንዳደረገው ሁሉ ማንንም አላስቀረም እርሷንም በእርሷም ያሉትን ነፍሳት ሁሉ ፈጽሞ አጠፋ ኢያሱም ከእርሱም ጋር እስራኤል ሁሉ ወደ ዳቤር ተመለሱ ወጉአትም እርሷንም ንጉሥዋንም ከተሞቿንም ያዙ በሰይፍም ስለት መቱአቸው በእነርሱም ውስጥ ያሉትን ነፍሳት ሁሉ ፈጽሞ አጠፉ ማንንም አላስቀረም በኬብሮንም ደግሞ በልብናን በንጉሷ እንዳደረገው እንዲሁ በዳቤርና በንጉሷ አደረገ እንዲሁም ኢያሱ ምድሪቱን ሁሉ ተራራማውን አገር ደቡቡንም ቈላውንም ቁልቁለቱንም ነገሥታቶቻቸውንም ሁሉ መታ ማንንም አላስቀረም የእስራኤል አምላክ እግዚአብሔር እንዳዘዘውም ነፍስ ያለበትን ሁሉ ፈጽሞ አጠፋ ኢያሱም ከቃዴስ በርኔ እስከ ጋዛ ድረስ የጎሶምንም ምድር ሁሉ እስከ ገባዖን ድረስ መታ የእስራኤልም አምላክ እግዚአብሔር ለእስራኤል ስለተዋጋላቸው ተዋጋላቸው ኢያሱ እነዚህን ነገሥታት ሁሉ ምድራቸውንም በአንድ ጊዜ ያዘ ኢያሱም ከእርሱም ጋር እስራኤል ሁሉ ወደ ሰፈሩ ወደ ጌልጌላ ተመለሱ መጽሐፈ ኢያሱ ነዌ እንዲህም ሆነ የአሦር ንጉሥ ቢስ ይህን በሰማ ጊዜ ወደ ማዶን ንጉሥ ወደ ዮባብ ወደ ሺምሮንም ንጉሥ ወደ አዚፍም ንጉስ በሰሜንም በተራረማው አገር በኬኔሬትም ደቡብ በአረባ በቈላውም በምዕራብም በኩል ባለ በዶር ኮረብታ ወደ ነበሩ ነገሥታት በምስራቅና በምዕራብም ወዳለው ወደ ከነዓናዊው ወደ አሞራዊውም ወደ ኬጥያዊውም ወደ ፌርዛዊውም በተራረማውም አገር ወዳለው ወደ ኢያቡሳዊው ኤም በታች በምጽጳ ወዳለው ወደ ኤውያዊው ላከ እነዚህም ከሠራዊቶቻቸው ሁሉ ከእጅግም ብዙ ፈረሰኞችና ሰረገሎች ጋር ወጡ በባሕር ዳርም እንዳለ አሸዋ ብዙ ሕዝብ ነበር። እነዚህም ነገሥታት ሁሉ ተሰብስበው እስራኤልን ለመውጋት መጥተው በማሮን ውሃ አጠገብ አንድ ሆነው ሰፈሩ እግዚአብሔርም እያሱን ነገ በዚህ ጊዜ ሁሉን እንደ ሞቱ አድርጌ በእስራኤል እጅ አሳልፌ እሰጣቸዋለሁና አትፍራቸው የፈረሶቻቸውንም ቋንጃ ትቈርጣለህ ሰረገሎቻቸውንም በእሳት ታቃጥላለህ አለው ኢያሱም ከሰልፈኞቹ ሁሉ ጋር በድንገት ወደ ማሮን ውሃ መጣባቸው ወደቀባቸውም እግዚአብሔርም በእስራኤል እጅ አሳልፎ ሰጣቸው መቷቸውም ወደ ታላቂቱም ሲዶና ወደ ማሴሮንም በምስራቅም በኩል ወዳለው ወደ ምጽጳ ሸለቆ አሳደዷቸው። ማንንም ሳያስቀሩ መጥቶአቸው ኢያሱም እግዚአብሔር እንዳዘዘው አደረገባቸው የፈረሶቻቸውንም ቋንጃ ቈረጠ ሰረገሎቻቸውንም በእሳት አቃጠለ በዚያን ጊዜም ኢያሱ ተመልሶ አሶርን ያዘ ንጉሥዋንም በሰይፍ ገደለ አሦርም አስቀድሞ የእነዚህ መንግሥታት ዋና ከተማ ነበረች በርሷም ያሉትን ነፍሳት ሁሉ በሰይፍ ስለት ገደሉ ፈጽመውም አጠፉአቸው እስትንፋስ ያለውንም አላስቀሩም አሦርንም በእሳት አቃጠላት የእግዚአብሔርም ባሪያ ሙሴ እንዳዘዘው ኢያሱ የእነዚህን ነገሥታት ከተሞች ሁሉ ነገሥታቶቻቸውንም ሁሉ ያዘ በሰይፍም ስለት መታቸው ፈጽሞም አጠፋቸው እስራኤልም በኮረብቶቹ ላይ የነበሩትን ከተሞች ሁሉ አላቃጠሉም ነገር ግን እስራኤል አሶርን ብቻ አቃጠሏት። የእስራኤልም ልጆች የእነዚህን ከተሞች ምርኮ ሁሉ ከብቶችንም ለራሳቸው ዘረፉ ሰዎችን ሁሉ ግን እስኪጠፉ ድረስ በሰይፍ ስለት መጥቶአቸው እስትንፋስ ያለውንም ሁሉ አላስቀሩም እግዚአብሔርም ባሪያውን ሙሴ እንዳዘዘው እንዲሁ ሙሴ እያሱን አዞት ነበር ኢያሱም እንዲሁ አደረገ እግዚአብሔር ሙሴን ካዘዘ ሁሉ ምንም አላስቀረም ኢያሱ ያን ምድር ሁሉ ተራራማውን ደቡቡንም ሁሉ የጎሶምንም ምድር ሁሉ ቈላውንም አረባንም የእስራኤልንም ተራራማውን ቈላውን ያዘ እስከ ሴርም ከሚያወጣው ወና ከሆነው ተራራ ጀምሮ ከአርሞንኤም ተራራ በታች በሊባኖስ ሸለቆ ውስጥ እስካለው እስከ በአልጋ ድረስ ነገሥታቶቻቸውንም ሁሉ ይዞ መታቸው ገደላቸውም ኢያሱም ብዙ ዘመን ከእነዚህ ነገሥታት ሁሉ ጋር ይዋጋ ነበር በገባኦንም ከሚኖሩ ከኤዊያውያን በቀር ከእስራኤል ልጆች ጋር ዕርቅ ያደረገች አንዲት ከተማ አልነበረችም ሁሉን በሰልፍ ያዙ እግዚአብሔር ሙሴን እንዳዘዘ ያጠፉአቸው ዘንድ ሞገስንም እንዳያገኙ ፈጽመውም እንዲያጠፉአቸው ከእስራኤል ጋር ይጋጠሙ ዘንድ ልባቸውን እንዲያደነድኑ ከእግዚአብሔር ዘንድ ሆነ በዚያን ጊዜም ኢያሱ መጣ ከተራራማው አገር ከከብሮንም፣ ከዳቤርም ከአናብም ከእስራኤልም ተራራማ ሁሉ ከይሁዳም ተራራማ ሁሉ ቀን ልጆች ገደለ ኢያሱም ከከተሞቻቸው ጋር ፈጽሞ አጠፋቸው በጋዛ በጌትም በአዛጦንም ጥቂቶች ቀሩ እንጂ በእስራኤል ልጆች ምድር ከኤናቅ ልጆች ማንም አልቀረም እግዚአብሔርም ለሙሴ እንደነገረው ሁሉ ኢያሱ ምድሪቱን ሁሉ ያዘ ኢያሱም ለእስራኤል እንደ ክፍላቸውና እንደ ነገዳቸው ርስት አድርጎ ምድሪቱን ሰጣቸው ምድሪቱም ከሰልፍ አረፈች። መጽሐፈ ኢያሱ ወልደ ነዌ ምዕራፍ ዐሥራ ሁለት የእስራኤልም ልጆች የመቱአቸው ከአርኖንም ሸለቆ ጀምሮ እስከ አርሞንዔም ተራራ ድረስ በምሥራቅ ያለውን አረባ ሁሉ በዮርዳኖስም ማዶ በፀሐይ መውጫ ያለውን አገራቸውን የወረሷቸው ነገሥታት እነዚህ ናቸው በሐሴቦን የተቀመጠው በአርኖንም ሸለቆ አጠገብ ካለችው ከአሮኤር ከሸለቀውም መካከል ጀምሮ የገላአድን እኩሌታ እስከ ያቦቅ ወንዝ እስከ አሞን ልጆች ዳርቻ ድረስ በምስራቅም በኩል ያለውን አረባ እስከ ኬኔሬት ባሕር ድረስ በቤት የሽሞት መንገድ አጠገብ እስካለው እስከ አረባ ባሕር እስከ ጨው ባሕር ድረስ በደቡብም በኩል ከፈስጋ ተራራ አፋፍ በታች ያለውን ምድር የገዛው የአሞራውያን ንጉሥ ሲሆን ከራፋይምም ወገን የቀረ በአስታሮትና በኤድራይ የተቀመጠው የአርሞንዔምንም ተራራ ሰልካን ባሳንንም ሁሉ እስከ ጌሹራውያንና እስከ ማዕካታውያን ዳርቻ አድንም እኩሌታ እስከ ሐሴቦን ንጉሥ እስከ ሴዮን ዳርቻ ድረስ የገዛው የባሳን ንጉሥ አግ የእግዚአብሔር ባሪያ ሙሴና የእስራኤል ልጆች መጥቶአቸው የእግዚአብሔርም ባሪያ ሙሴ ርስት አድርጎ ለሮቤል ልጆች ለጋድም ልጆች ለምናሴም ነገድ እኩሌታ ምድሪቱን ሰጣቸው በዮርዳኖስም ማዶ በምዕራብ በኩል በሊባኖስ ሸለቆ ካለችው ጋድ ወደ ሴይር እስከሚያወጣው ወና እስከሆነው ተራራ ድረስ ኢያሱ በየክፍላቸው ርስት አድርጎ ለእስራኤል ነገድ በሰጣት ምድር በተራራማው አገር በቆላውም በአረባም በቁልቁለቱም በምድረ በዳውም በደቡብም ያሉ ኬጥያውያንን አሞራውያንም ከነዓናውያንም ፈርዛውያንም ኤዊያውያንም ኢያቡሳውያንም የሆኑ ኢያሱና የእስራኤል ልጆች የመቱአቸው የምድር ነገስታት እነዚህ ናቸው የኢያሪኮ ንጉሥ በቤቴል አጠገብ ያለችው የጋይ ንጉሥ የኢየሩሳሌም ንጉሥ የኬብሮን ንጉሥ የየርሙት ንጉስ የለኪሶ ንጉሥ የአዶላም ንጉሥ የጌዜር ንጉሥ የዳቤር ንጉስ የጌድር ንጉስ የሔርማ ንጉሥ የአራድ ንጉሥ የልብና ንጉስ የአዶላም ንጉሥ የመቄዳ ንጉሥ የቤቴል ንጉሥ የታጽዋ ንጉሥ የኦፌር ንጉሥ የአፌቅ ንጉሥ የለሽሮን ንጉሥ የማዶን ንጉሥ የአሶር ንጉስ የሺምሮን ሜሮን ንጉሥ የአዚፍ ንጉስ የታዕናክ ንጉሥ የመጊዶ ንጉስ የቃዴስ ንጉሥ በቀርሜሎስ የነበረ የዮቅናአም ንጉሥ በዶር ኮረብታ የነበረ የዶር ንጉሥ የጌልጌላ አሕዛብ ንጉስ የቲርሳ ንጉሥ ነገሥታቱም ሁሉ ሠላሳ አንድ ናቸው መጽሐፈ ኢያሱ ወልደ ነዌ ምዕራፍ አስራ ሶስት ኢያሱም ሸመገለ በዕድሜም አረጀ እግዚአብሔርም አለው አንተ ሸመገልህ በዕድሜህም አረጀህ ያልተወረሰች እጅግ ብዙ ምድር ገና ቀርታለች የቀረችውም ምድር ይህች ናት የፊልስጢማውያንን የጌሹራውያን አገር ሁሉ በግብፅ ፊት ካለው ከሺሆር ወንዝ ጀምሮ በሰሜንም በኩል እስካለችው የከነዓናውያን ሆና እስከ እስከ አቃሮን ዳርቻ ድረስ የጋዛ የአዛጦን የአስቀሎናን የጌት የአቃሮን አምስቱ የፍልስጥኤማውያን መኳንንት በደቡብ በኩል የኤዋውያን የከነዓናውያንም ምድር ሁሉ ለሲዶናውያንም የምትሆን መዓራ እስከ አሞራውያን ዳርቻ እስከ አፌቅ ድረስ የጌባላውያንም ምድር በምሥራቅም በኩል ከአርሞንዔም ተራራ በታች ካለችው ከአልጋድ ጀምሮ እስከ ሐማት መግቢያ ድረስ ያለችው ሊባኖስ ሁሉ በተራራማው አገር የሚኖሩትን ሁሉ ከሊባኖስ ጀምሮ እስከ ማሴሮን ድረስ ሲዶናውያን ሁሉ እነዚህን ከእስራኤል ልጆች ፊት አባራቸዋለሁ። እንዳዘዝሁህም ምድራቸውን ለእስራኤል ርስት አድርገህ አካፍላቸው አሁንም ይህን ምድር ለዘጠኙ ነገር ለምናሴም ነገር እኩሌታ ርስት አድርገህ ክፈለው የእግዚአብሔር ባሪያ ሙሴ እንደሰጣቸው ሰጣቸው ከእርሱ ከምናሴ ጋር የሮቤልና የጋድ ልጆች በምሥራቅ በኩል በዮርዳኖስ ማዶ ሙሴ የሰጣቸውን ርስታቸውን ተቀበሉ በአሮን ሸለቆ ዳር ካለችው ከአሮኤር በሸለቆውም መካከል ካለችው ከተማ ጀምሮ የሜድባን ሜዳ ሁሉ እስከ ዲቦን ድረስ በሐሴቦንም የነገሰ የአሞራውያን ንጉሥ የሴዎን ከተሞች ሁሉ እስከ አሞን ልጆች ዳርቻ ድረስ ገልአድንም የጌሹራውያንን የማዕካታውያንን ዳርቻ ሁሉ የአርሞንኤምንም ተራራ ሁሉ ባሳንንም ሁሉ እስከ ሰልካ ድረስ በባሳን የነበረውን በአስታሮትና በኤድራይ የነገሠውን የአግን መንግሥት ሁሉ እርሱም ከራፋይም የቀረ ነበር። እነዚህንም ሙሴ መታቸው አወጣቸውም የእስራኤል ልጆች ግን ጌሹራውያንና ማዕካታውያንን አላወጡም እስከ ዛሬም ድረስ ጌሹርና ማዕካት በእስራኤልም መካከል ይኖራሉ ሌለዊ ነገድ ግን ርስት አልሰጠም ለእስራኤል አምላክ ለእግዚአብሔር የቀረበው በእሳት የተደረገ መሥዋዕት ርስታቸው ነው እርሱ እንደ ተናገራቸው ሙሴም ለሮቤል ልጆች ነገድ በየወገናቸው ርስትን ሰጣቸው ድንበራቸውም በአሮን ሸለቆ ዳር ካለችው ከአሮኤር ጀምሮ በሸለቆ መካከል ያለችው ከተማ የሜድባ ሜዳ ሁሉ ሐሴቦንም በሜዳውም ያሉት ከተሞችዋ ሁሉ ዲቦን ባሞት ቤት በዓል ምዖን ያሀጽ ቅዴሞት ሜፍዓት ቂርያታይም ሴባማ በሸለቆውም ተራራ ያለችው ሻሃር ጼሬትሸሐር ፌጎር ከፈስጋ ተራራ በታች ያለው ምድር ቤትየሺሞት የሜዳውም ከተሞች ሁሉ በሐሴቦንም የነገሠው የአሞራውያን ንጉሥ የሴወን መንግስታት ሁሉ ነበር ሙሴም እርሱንና በምድሪቱ የተቀመጡትን የሴዎንን መሳፍንት የምድያምን አለቆች ኤዊን ሮቆምን ሱርን ሁርን፣ ሪባን መታቸው ከገደሉአቸውም ሰዎች ጋር የእስራኤል ልጆች ሟርተኛውን የቢኦርን ልጅ በለዓምን በሰይፍ ገደሉት የሮቤልም ልጆች ድንበር የዮርዳኖስ ወንዝና ዳርቻው ነበር። የሮቤል ልጆች ርስት ከተሞቻቸውም መንደሮቻቸውም በየወገኖቻቸው ይህ ነበር ሙሴም ለጋድ ነገድ ለጋድም ልጆች በየወገኖቻቸው ርስት አድርጎ ሰጣቸው ድንበራቸውም ኢያዜርና የገለአድ ከተሞች ሁሉ የአሞንም ልጆች ምድር እኩሌታ በረባት ፊት እስካለችው እስከ አሮኤር ድረስ ከሐሴቦንም ጀምሮ እስከ ራማት ምጽጴ እስከ ብጦኒም ድረስ ከመሃናይም ጀምሮ እስከ ዳቤር ዳርቻ ድረስ በሸለቆውም በቤትሃራም ምስቴክ ቤትኒምራ ሱኮት ጻፎን የሐሴቦን ንጉሥ የሲሆን መንግሥት ቅሬታ ነበር። ድንበሩም ዮርዳኖስና በምሥራቅ በኩል ባለው በዮርዳኖስ ማዶ የኪኔሬት ባሕር ወዲያኛው ዳርቻ ነበር። የጋድ ልጆች ርስት ከተሞቻቸውም መንደሮቻቸውም በየወገኖቻቸው ይህ ነበር። ሙሴም ለምናሴ ነገድ እኩሌታ ርስት ሰጣቸው ለምናሴም ልጆች ነገድ እኩሌታ በየወገኖቻቸው ይህ ነበር። ድንበራቸውም ከመሐናይም ጀምሮ የባሳን ንጉሥ የአግ መንግሥት ባሳን ሁሉ በባሳንም ያሉት የኢያኢር መንደሮች ሁሉ ስድሳው ከተሞች የገለዓድም እኩሌታ በባሳንም ያሉት የአግ መንግሥት ከተሞች አስታሮትና ኤድራይ ነበር። እነዚህም ለምናሴ ልጅ ለማኪር ልጆች ሆኑ ለማኪርም ልጆች እኩሌታ በየወገኖቻቸው ይህ ነበር። ሙሴ በምሥራቅ በኩል በኢያሪኮ አንጻር በዮርዳኖስ ማዶ በሞዓብ ሜዳ ሳለ የከፈለው ርስት ይህ ነው ለለዊ ነገድ ግን ሙሴ ርስት አልሰጠም የእስራኤል አምላክ እግዚአብሔር እንዳላቸው ርስታቸው እርሱ ነው መጽሐፍ እያሱ ወልድ ነዌ ምዕራፍ አስራ አራት የእስራኤልም ልጆች በከነአን ምድር የወረሱት ካህኑ አልዓዛርና የነዌ ልጅ እያሱ የእስራኤልም ልጆች ነገድ የአባቶቻቸው አለቆች ያካፈሏቸው ርስት ይህ ነው እግዚአብሔር በሙሴ እጅ እንዳዘዘ ለዘጠኙ ነገድና ለእኩሌታው በየርስታቸው በዕጣ አከፋፈሏቸው። ለሁለቱ ነገድና ለእኩሌታው ነገድ በዮርዳኖስ ማዶ ሙሴ ርስት ሰጥቶ ነበር ነገር ግን በመካከላቸው ለሌዋውያን ርስት አልሰጣቸውም የዮሴፍ ልጆች ምናሴና ኤፍሬም ሁለት ነገዶች ነበሩ ለሌዋውያንም ከሚቀመጡባቸው ከተሞች እና ለከብቶቻቸውም ከሚሆን መሰምሪያቸው በቀር በምድሩ ውስጥ ድርሻ አልሰጧቸውም። እግዚአብሔር ሙሴን እንዳዘዘ እንዲሁ የእስራኤል ልጆች አደረጉ ምድሪቱንም ተካፈሉ የይሁዳም ልጆች በጌልገላ ወደ ኢያሱ ቀረቡ ቄኔዛዊውም የዮፍኔ ልጅ ካሌብ አለው ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ የእግዚአብሔር ባሪያ ሙሴ ምድርን እሰል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የአርባ ዓመት ሰው ነበርሁ እኔም በልቤ የነበረውን ቃል መለስሁለት ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልሁ ሙሴም በዚያ ቀን አምላኬን እግዚአብሔርን ፈጽመህ ተከትልሃልና እግርህ የረገጠው ምድር ለአንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደ ተናገረኝ እግዚአብሔር እነዚህን አርባ አምስት ዓመት በሕይወት አኖረኝ አሁንም እነሆ ለእኔ ዛሬ ሰማንያ አምስት ዓመት ሆነኝ ሙሴም በላከኝ ጊዜ እንደ ነበርሁ ዛሬ ጒልበታም ነኝ ጒልበቴም በዚያን ጊዜ እንደ እንዲሁም ዛሬ ለመዋጋት ለመውጣትም ለመግባትም ጒልበቴ ያው ነው አሁን እንግዲህ በዚያ ቀን እግዚአብሔር የተናገረውን ይህን ተራራማ አገር ስጠኝ አንተ በዚያ ቀን የናቃውያንን ታላላቆችና የተመሸጉ ከተሞችም በዚያ እንዳሉ ሰምተህ ነበር ምናልባት እግዚአብሔር ከእኔ ጋር ይሆናል እግዚአብሔርም እንደ ተናገረኝ አሳድዳቸዋለሁ ኢያሱም ባረከው ለዮፍኔም ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው ስለዚህም የእስራኤልን አምላክ እግዚአብሔርን ፈጽሞ ስለ ተከተለ ኬብሮን እስከ ዛሬ ለቄኒዛዊው ለዮፍኔ ልጅ ለካሌብ ርስት ሆነች የኬብሮንም ስም አስቀድሞ አርባቅ ትባል ነበር ይህም አርባቅ በዔናቅ ሰዎች መካከል ከሁሉ ከፍ ያለ ነበር ምድሪቱም ከውጊያ አረፈች መጽሐፈ ኢያሱ ምዕራፍ አስራ ለይሁዳም ልጆች ነገድ በየወገናቸው እስከ ጺን ምድረ በዳ እስከ ደቡብ መጨረሻ እስከ ኤዶሚያስ ዳርቻ ድረስ ዕጣ ሆነላቸው በደቡብም በኩል ያለውን ድንበራቸው እስከ ጨው ባሕር መጨረሻ ወደ ደቡብ እስከሚያይ እስከ ባሕር ልሳን ነበር። በዚያም በአቅረቢም አቀበት በደቡብ በኩል ወጣ ወደ ጺንም አለፈ በቃዴስ በርኔ ወደ ደቡብ በኩል ወጣ በሐጽሮንም በኩል አለፈ ወደ አዳርም ወጣ ወደ ቀርቃ ዞረ ወደ አጽሞንም አለፈ በግብጽም ወንዝ በኩል ወጣ የድንበሩም መውጫ በባሕሩ አጠገብ ነበር። በደቡብም በኩል ያለው ድንበራቸው ይህ ነው በምሥራቅም በኩል ያለው ድንበር እስከ ጨው ባሕር እስከ ዮርዳኖስም መጨረሻ ነበር። በሰሜንም በኩል ያለው ድንበር በዮርዳኖስ መጨረሻ እስካለው እስከ ባሕሩ ልሳን ድረስ ነበር። ከዚያም ድንበሩ ወደ ቤት ቤትሖግላ ወጣ በቤት አረባ በሰሜን በኩል አለፈ ወደ ሮቤልም ልጅ ወደ ቦሃን ድንጋይ ወጣ ድንበሩም ከአኮር ሸለቆ ወደ ዳቤር ወጣ በሰሜንም በኩል በአዱሚም አቀበት ፊት ለፊት በወንዙም በደቡብ በኩል ወዳለችው ወደ ጌልገላ ተመለከተ ድንበሩም ወደ ቤት ሳሚስ ውሃ አለፈ መውጫውም በአይንሮጌል አጠገብ ነበረ ድንበሩም በሄኖም ልጅ ሸለቆ አጠገብ ኢየሩሳሌም ወደምትባለው ወደ ኢያቡሳዊው ወደ ደቡብ ወገን ወጣ ድንበሩም በራፋይም ሸለቆ ዳር በሰሜን በኩል ባለው በሄኖም ሸለቆ ፊት ለፊት በምዕራብ ወገን ወዳለው ተራራ ራስ ላይ ወጣ ድንበሩም ከተራራው ራስ ወደ ኔፍቶ ውሃ ምንጭ ደረሰ ወደ ኤፍሮንም ተራራ ከተሞች ወጣ አሪም ወደምትባል ወደ በኣላ ደረሰ ድንበሩም ከበዓላ በምዕራብ በኩል ወደ ሴር ተራራ ዞረ ክሳሎን ወደምትባል ወደ ይአሪም ተራራ ወገን በሰሜን በኩል አለፈ ወደ ቤትሳሚስ ወረደ በተምና በኩል አለፈ ድንበሩም ወደ አቃሮን ወደ ሰሜን ወገን ወጣ ወደ ሽክሮን ደረሰ ወደ በዓላ ተራራ አለፈ በየብንኤ በኩልም ወጣ የድንበሩም መውጫ በባሕሩ አጠገብ ነበር። በምዕራብም በኩል ያለው ድንበር እስከ ታላቁ ባሕርና እስከ ዳርቻው ድረስ ነበር። ለይሁዳ ልጆች በየወገናቸው በዙሪያው ያለ ድንበራቸው ይህ ነው እግዚአብሔርም ምያሱን እንዳዘዘው ለዮፍኒ ልጅ ለካሌብ በይሁዳ ልጆች መካከል አርባቅ የምትባለውን ከተማ ድርሻ አድርጎ ሰጠው እርሷም ኬብሮን ናት ይህም አርባቅ የኤናቅ አባት ነበር ካሌብም ሦስቱን የዔናቅን ልጆች ሴስናን አኪመንን ተላሚንም ከዚያ አሳደደ ከዚያም በዳቤር ሰዎች ላይ ወጣ የዳቤርም ሰዎች አስቀድሞ ሴፍር ትባል ነበር ካሌብም ሴፍርን ለሚመታ ለሚይዛትም ልጄን አክሳን አጋባዋለሁ አለ የካሌብም ወንድም የቄኔዝ ልጅ ጎቶንያል ያዛት ልጁንም አካሳን አጋባው እርሷም ወደ እርሱ በመጣች ጊዜ ከአባቷ እርሻ እንዲለምን መከረችው እርሷም ከአህያዋ ወረደች ካሌብም ምን ፈለግሽ አላት እርሷም በረከትን ስጠኝ በደቡብ በኩል ያለውን ምድር ሰጥተኸኛልና አሁን ደግሞ የውሃውን ምንጭ ስጠኝ አለችው እርሱም የላይኛውንና የታችኛውን ምንጭ ሰጣት በየወገናቸውም የይሁዳ ልጆች ነገድ ርስጥ ይህ ነው በደቡብም በኩል በምድራቸው ዳርቻ አጠገብ እስከ ኤዶምያስ ድንበር ያሉት የይሁዳ ልጆች ነገድ ከተሞች እነዚህ ነበሩ ቀብስኤል ኤደር፣ ያጉር ቂና ዲሞና አድአዳ፣ ቃዴስ ሐጾር የዮትዳታ ሐጾር የምትባለውም ቂርያትሐጾር አማም ሸማሞላድ ሞላድ ሓጸርጋዳ ሐሽሞን ሐስሩ ሐጸርሹዓል ቤርሳቤህ በዚዮቲያ በኣላ ኢዩም አጼም ኤልቶላድ ኪሲል ሄርማ ጲግላግ ማድማና ሳንሳና ልባዎት ሺልሂም ዓይን ሪሞን ሀያ ዘጠኝ ከተሞችና መንደሮቻቸው በቄላው ኤሽታኦል ጾርዓ አሽና ዛኖዋ አይንገኒም ታጽዋ አይናም የርሙት አዶላም ሰኮት አዜቃ ሽአራይም አዲታይም ግዴራ ግዴሮታይም አሥራ አራት ከተሞችና መንደሮቻቸው ጽናን ሐዳሻ ሜግዳልጋድ ዲልአን ምጽጳ ዮክቲኤል ለኪሶ ቦዝቃት አዶላም፣ ከቦን ለህማስ ኪትሊሽ ጌድሮት ቤትዳጎን ናዕም መቄዳ ዐሥራ ስድስት ከተሞችና መንደሮቻቸው ልብና ኤቴር፣ አሻን፣ ይፍታህ አሽና ንጺብ ቅራሊ አክዚብ መሪሳ ዘጠኝ ከተሞችና መንደሮቻቸው አቃሮን ከተመሸጉና ካልተመሸጉ መንደሮቿ ጋር ከአቃሮንም ጀምሮ እስከ ባሕር ድረስ በአዛጦን አጠገብ ያሉት ሁሉ ከመንደሮቻቸው ጋር አዛጦንና የተመሸጉና ያልተመሸጉ መንደሮቿም ጋዛና የተመሸጉ ያልተመሸጉ መንደሮቿ እስከ ግብጽ ወንዝና እስከ ታላቁ ባሕር ዳርቻ ድረስ በተራራማው አገር ሳምር የቲር ሳኮ ደና ዳቤር የምትባለው ቂርያትሰና አናብ ኤሽትሞዓ አኒም ጎሶም ሆሎን ጊሎ አሥራ አንድ ከተሞችና መንደሮቻቸው አራብ ዱማ ኤሽዓን ያኒም ቤትታጽዋ አፌቃ ሁምጣ፣ ኬብሮን የምትባል አርባቅ ሲአር ዘጠኝ ከተሞችና መንደሮቿ። ሞአን ቀርሜሎስ ዚፍ ዮጣ ኢይዝራኤል ዮቅድአም ዛንዋህ ቃይን ጊብአ ተምና ዐሥር ከተሞችና መንደሮቻቸው ቤት ቤትጹር ጌዶር ማዕራት አኖንት፣ አልትቆን፣ ስድስት ከተሞችና መንደሮቻቸው ቂርያት አሪም የምትባለው በዓል ረባት ሁለት ከተሞችና መንደሮቻቸው በምድረ በዳ አረባ ሚድን። ሰካክኒ ብሻን የጨው ከተማ ዓይንጋዲ ስድስት ከተሞችና መንደሮቻቸው በኢየሩሳሌም የተቀመጡትን ኢያቡሳውያንን ግን የይሁዳ ልጆች ሊያሳድዷቸው አልተቻላቸውም ኢያቡሳውያንን እስከ ዛሬ ድረስ በይሁዳ ልጆች መካከል በኢየሩሳሌም ውስጥ ተቀምጠዋል መጻፈ ኢያሱ ወልደነዌ ነዌ ምዕራፍ አስራ ስድስት የዮሴፍም ልጆች ዕጣ በኢያሪኮ አጠገብ በምሥራቁ በኩል ካለው ከዮርዳኖስ አንስቶ በምድረ በዳውና በተራራማው በኩል በኢያሪኮ ወደ ቤቴል ወጣ ከቤቴል ወደ ሎዛ ወጣ በአርካውያንም ዳርቻ በኩል ወደ አጣሮት አለፈ ወደ ምዕራብም እስከ የፍሌጣውያን ዳርቻ እስከ ታችኛው ቤትሆሮን ዳርቻ እስከ ጌዜር ድረስ ወረደ መውጫውም በባሕሩ አጠገብ ነበር የዩሴፍም ልጆች ምናሴና ኤፍሬም ርስታቸውን ወረሱ የኤፍሬምም ልጆች ድንበር በየወገናቸው እንደዚህ ነበር! በምስራቅ በኩል የርስታቸው ድንበር አጣሮት አዳር እስከ ላይኛው ቤት ሆሮን ድረስ ነበር! ድንበሩም ወደ ምዕራብ ወደ ሚክ ምታት በሰሜን በኩል ወጣ ድንበሩም ወደ ምስራቅ ወደ ተአናትሴሎ ዞረ ወደ ኢያኖክ በምሥራቅ በኩል አለፈ ከኢያኖክም ወደ አጣሮትና ወደ ነአራት ወረደ ወደ ኢያሪኮም ደረሰ ወደ ዮርዳኖስም ወጣ ድንበሩም ከታጱዋ ወደ ምዕራብ እስከ ቃና ወንዝ ድረስ አለፈ መውጫውም በባሕሩ አጠገብ ነበረ የኤፍሬም ልጆች ነገድ ርስት በየወገናቸው ይህ ነበር። ይኸውም በምናሴ ልጆች ርስት መካከል ለኤፍሬም ልጆች ከተለዩ ከተሞች ጋር ከተሞች ሁሉ ከመንደሮቻቸው ጋር ነው ከጌዝርም የተቀመጡትን ከናዕናውያንን አላሳደዷቸውም። እስከ ዛሬም ድረስ ከነዓናውያን በኤፍሬም መካከል ተቀምጠዋል የጉልበት ግብርም ያስገብሩአቸው ነበር መጽሐፈ ኢያሱ ወልደ ነዌ ምዕራፍ አስራ ሰባት ለምናሴ ነገድ ዕጣ ይህ ነው የዮሴፍ በኵር እርሱ ነውና የምናሴን በኵር የገልአድ አባት ማኪር ብርቱ ሰልፈኛ ስለ ነበር ገልአድንና ባሳንን ወረሰ ዕጣውም ለቀሩት ለምናሴ ልጆች በየወገናቸው ለአብኤዜር ልጅ ለኬሌግ ልጆች ለአስርኤል ልጆች ለሴኬም ልጆች ለኦፌር ልጆች ለሸሚዳ ልጆች ሆነ የዮሴፍ ልጅ የምናሴ ወንዶች ልጆች በየወገኖቻቸው እነዚህ ናቸው ለምናሴ ልጅ ለማኪር ልጅ ለገለዓድ ልጅ ለኦፌር ልጅ ለሰለጰዓድ ግን ሴቶች ልጆች እንጂ ወንዶች ልጆች አልነበሩትም የሴቶች ልጆቹም ስም ማህለህ ኑዓ ኤግላ፣ ሚልካ ቲርጻ ነበር። እነርሱም ወደ ካህኑ ወደ አልዓዛርና ወደ ነዌ ልጅ ወደ ኢያሱ ወደ አለቆችም ቀርበው እግዚአብሔር በወንድሞቻችን መካከል ርስት እንዲሰጠን ሙሴን እዘዝ አሉ እግዚአብሔርም እንዳዘዘ በአባታቸው ወንድሞች መካከል ርስት ሰጣቸው በዮርዳኖስ ማዶ ካለው ከገለዓድና ከባሳን አገር ሌላ ለምናሴ አስር ዕጣ ሆነ የምናሴ ሴቶች ልጆች በወንዶች ልጆች መካከል ርስት ተቀብለዋልና አደም ምድር ለቀሩትም ለምናሴ ልጆች ሆነዋልና የምናሴም ድንበር ከአሴር ጀምሮ በሴኬም ፊት ለፊት እስካለው እስከ ሚክምታት ድረስ ነበር ድንበሩም በቀኝ በኩል ወደ ታጽዋ ሰዎች አለፈ የታጽዋ ምድር ለምናሴ ነበር በምናሴ ዳርቻ ያለውን ታጽዋ ግን ለኤፍሬም ልጆች ሆነ ድንበሩም ወደ ቃና ወንዝ ከወንዙ በደቡብ ወገን ወረደ በምናሴም ከተሞች መካከል የነበሩት እነዚህ ከተሞች ለኤፍሬም ሆኑ የምናሴም ድንበር በወንዙ በኩል በሰሜን ወገን ነበር። መውጫውም በባሕሩ አጠገብ ነበር። በደቡብ በኩል ያለው ለኤፍሬም ነበር። በሰሜንም በኩል ያለው ለምናሴ ነበር። በድንበሩም ባህሩ ነበር በሰሜንም በኩል ወደ አሴር በምስራቅም በኩል ወደ ይሳኮር ደረሰ በይሳኮርና በአሴር መካከል ቤትሳንን መንደሮቿ ይብልአምና መንደሮቿ ዶርና የመንደሮቿ ሰዎች አይንዶርና የመንደሮቿ ሰዎች ታዕናክና የመንደሮቿ ሰዎች መጊዶና የመንደሮቿ ሰዎች ሦስት ኮረብቶች ለምናሴ ነበሩ የምናሴ ልጆች ግን የእነዚህን ከተሞች ሰዎች ሊያሳድዷቸው አልቻሉም ነገር ግን ከነዓናውያን በዚያ አገር በመቀመጥ ጸኑ የእስራኤልም ልጆች በጸኑ ጊዜ ከነዓናውያንን የጉልበት ግብር አስገበሯቸው ፈጽመውም አላሳደዱአቸውም የዮሴፍ ልጆች ኢያሱን እኔ ብዙ ሕዝብ ስለ ሆንሁ እስከ አሁንም እግዚአብሔር ስለ ባረከኝ ለምን አንድ ክፍል አንድም ዕጣ ብቻ ርስት አድርገ ሰጠኸኝ አሉት እያሱም ብዙ ሕዝብስ ከሆንህ ተራራማውም የኤፍሬም አገር ጠቦህ እንደሆነ ወደ ዱር ወጥተህ በፌርዛውያንና በራፋይም ምድር ለአንተ ስፍራ መንጥር አላቸው የዮሴፍም ልጆች ተራራማው አገር አይበቃንም በሸለቆውም ውስጥ ለሚኖሩት በቤትሳንና በመንደሮቿ በኢዝራኤልም ሸለቆ ለሚኖሩት ከነአናውያን የብረት ሰረገሎች አሉአቸው አሉት ኢያሱም የዮሴፍ ወገን ለሚሆን ለኤፍሬምና ለምናሴ አንተ ብዙ ሕዝብ ነህ ጽኑም ኃይል አለህ አንድ ዕጣ ብቻ አይሆንልህም ነገር ግን ተራራማው አገር ለአንተ ይሆናል ዱር እንኳ ቢሆንም ትመነጥረዋለህ ለአንተም ይሆናል ለከላናውያንም የብረት ሰረገሎች ቢሆኑላቸው የበረቱም ቢሆኑ ታሳድዳቸዋለህ አላቸው መጻፈ እያሱ ወልደ ምዕራፍ አስራ የእስራኤል ልጆች ማኅበር ሁሉ በሴሎ ተሰበሰቡ በዚያም የመገናኛውን ድንኳን ተከሉ ምድሩም ጸጥ ብሎ ተገዛላቸው ከእስራኤልም ልጆች ርስት ያልተካፈሉ ሰባት ነገድ ቀርተው ነበር ኢያሱም የእስራኤልን ልጆች አላቸው የአባቶቻችሁ አምላክ እግዚአብሔር የሰጣችሁን ምድር ትወርሱ ዘንድ እስከ መቼ ለመግባት ቸል ትላላችሁ ከየነገዱ ሁሉ ሦስት ሦስት ሰዎች ምረጡ እኔም አለው ተነሥተውም አገሩን ይዞራሉ እንደ ርስታቸውም መጠን ይጽፉታል ወደ እኔም ይመልሳሉ በሰባትም ክፍል ይከፍሉታል ይሁዳ በደቡብ በኩል በዳርቻው ውስጥ ይቀመጣል የዮሴፍ ወገኖች በሰሜን በኩል በዳርቻው ውስጥ ይቀመጣሉ እናንተም ምድሩን በሰባት ክፍል ጻፉት የጻፋችሁትንም ወደዚህ አምጡልኝ በአምላካችንም በእግዚአብሔር ፊት በዚህ ዕጣ አጣጥላችኋለሁ ነገር ግን የእግዚአብሔር ክህነት ርስታቸው ነውና ለሌዋውያን በመካከላችሁ እድል ፈንታ የላቸውም ጋድም ሮቤልም የምናሴም ነገድ እኩሌታ በዮርዳኖስ ማዶ በምሥራቅ በኩል የእግዚአብሔር ባሪያም ሙሴ የሰጣቸውን ርስታቸውን ተቀብለዋል ሰዎችም ተነስተው ሄዱ ኢያሱም ምድሩን ሊጽፉ የሄዱትን ሄዱ ምድሩንም ዞራችሁ ጻፉት ወደ እኔም ተመለሱ በዚህም በሴሎ በእግዚአብሔር ፊት ዕጣ አጣጥላችኋለሁ ብሎ አዘዛቸው ሰዎቹም ሄደው ምድሩን ዞሩ እንደ ከተሞችም በሰባት ክፍል ከፈሉት በመጽሐፍም ጻፉት እያሱም ወደ ሰፈረበት ወደ ሴሎ ተመለሱ ኢያሱም በእግዚአብሔር ፊት በሴሎ ዕጣ አጣጣላቸው በዚያም እያሱ ለእስራኤል ልጆች እንደ ክፍሎቻቸው ምድሩን ከፈለ የብንያምም ልጆች ነገድ ዕጣ በየወገኖቻቸው ወጣ የዕጣቸውም ዳርቻ በይሁዳ ልጆችና በዮሴፍ ልጆች መካከል ወጣ በሰሜንም በኩል ድንበራቸው ከዮርዳኖስ ጀመረ ድንበሩም ወደ ኢያሪኮ ወደ ሰሜን ወገን ወጣ ከዚያም በተራራማው አገር ወደ ምዕራብ ወጣ መውጫውም አዊን ምድረ በዳ ነበር ድንበሩም ከዚያ በደቡብ በኩል ቤተል ወደምትባል ወደ ሎዛ አለፈ ድንበሩም በታችኛይቱ ቤት ሆሮን በደቡብ በኩል ባለው ተራራ ወደ አጧሮት አዳር ወረደ ድንበሩም ወደ ምዕራብ ሄደ በቤት ሆሮንም ፊት ለፊት ካለው ተራራ ወደ ደቡብ ዞረ መውጫውም አሪም በምትባል በይሁዳ ልጆች ከተማ ዳርቻ ነበር። የደቡቡም ዳርቻ የአሪም መጨረሻ ነበር፤ ድንበሩም በምዕራብ በኩል ወደ ነፍቶ ውሃ ምንጭ ወጣ ድንበሩም በሄኖም ልጅ ሸለቆ ፊት ለፊት ወዳለው ተራራ መጨረሻ ወረደ እርሱም በራፋይም ሸለቆ በሰሜን በኩል ነው ወደ ሄኖም ሸለቆ ወደ ኢያቡስ ዳር በደቡብ በኩል ወረደ ወደ አይንሮጌልም ወረደ ወደ ሰሜንም አለፈ በቤት ሳሚስ ምንጭ ላይ ወጣ በአዱሚም አቀበት ፊት ለፊት ወዳለው ወደ ጌሊሎት ደረሰ ወደ ሮቤልም ልጅ ወደ ቦሃን ድንጋይ ወረደ በሰሜንም ወገን ወደ አረባ አጠገብ አለፈ ወደ አረባም ወረደ ድንበሩም ወደ ሆግላ ወደ ሰሜን ወገን አለፈ መውጫውም በዮርዳኖስ መጨረሻ በደቡብ በኩል ባለው በጨው ባሕር ልሳን አጠገብ ነበር። ይህ የደቡብ ዳርቻ ነበር። በምስራቅም በኩል ድንበሩ ዮርዳኖስ ነበር። ይህ በዙሪያቸው ዳርቻ በየወገኖቻቸው የብንያም ልጆች ርስት ነበር። የብንያምም ልጆች ነገድ ከተሞች በየወገኖቻቸው እነዚህ ነበሩ ኢያሪኮ ቤትሖግላ ቤት አረባ ዘመራይም ቤቴል አዊም ፋራ ኤፍራታ ክፍራኦምናይ አፍኒ ጋባ ዐሥራ ሁለት ከተሞችና መንደሮቻቸው ገባዖን ራማ ብኤሮት ምጽጳ ከፊራ አሞቂ ሬቄም ዮርጴኤል ተርአላ ጼላ ኤልፋ ኢየሩሳሌም የምትባል የኢያቡሳዊ ከተማ ቂርያትጊብዓት አሥራ ሦስት ከተሞችና መንደሮቻቸው የብንያም ልጆች ርስት በየወገናቸው ይህ ነበር። መጻፈ እያሱ ወልደ ነዌ ምዕራፍ አስራ ዘጠኝ ሁለተኛውም ዕጣ ለስምዖን ልጆች ነገድ በየወገኖቻቸው ወጣ ርስታቸውም በይሁዳ ልጆች ርስት መካከል ነበር። እነዚህም ርስታቸው ሆኑላቸው ቤርሳቤህ ሴባ፣ ሞላዳ ሹአል ባላ ኤጼም ኤልቶላድ ሐጸርሱሳ ቤተ ለባኦት ሻሩሔን ሦስት ከተሞችና መንደሮቻቸው አይን ሪሞን ኤቴር አሻን አራት ከተሞችና መንደሮቻቸው እስከ ብኤርና እስከ ደቡብ ራማት ድረስ በእነዚህ ከተሞች ዙሪያ ያሉ መንደሮች ሁሉ የስምዖን ልጆች ነገድ ርስት በየወገኖቻቸው ይህ ነበር። ከይሁዳ ልጆች ክፍል የስምዖን ልጆች ርስት ሆነ የይሁዳም ልጆች እድል ፈንታ ስለ በዛባቸው የስምዖን ልጆች በርስታቸው መካከል ወረሱ ሦስተኛውም ዕጣ ለዛብሎን ልጆች በየወገኖቻቸው ወጣ የርስታቸውም ድንበር ወደ ሳሪድ ደረሰ ድንበራቸውም በምዕራብ በኩል ወደ መርዓላ ወጣ እስከ ደባሼትም ደረሰ በዮቅንዓም ፊት ለፊት ወዳለው ወንዝ ደረሰ ከሳሪድም ወደ ፀሐይ መውጫ ወደ ምስራቅ ወደ ኪስሉታቦር ዳርቻ ዞረ ወደ ዳብራትም ወጣ ወደ ያፌም ደረሰ ከዚያም በምስራቅ በኩል ወደ ጋትሄፍርና ወደ ዒታቃጺን አለፈ ወደ ሪምናን ወደ ኒአ ወጣ ድንበሩም በሰሜን በኩል ወደ ሃናቶን ዞረ መውጫውም በይፍታ እሄል ሸለቆ ነበር። ቀጣት ነህላል ሺምሮን ይዳላ ቤተ ዐሥራ ሁለት ከተሞችና መንደሮቻቸው የዛብሎን ልጆች ርስት በየወገኖቻቸው እነዚህ ከተሞችና መንደሮቻቸው ናቸው አራተኛውም ዕጣ ለይሳኮር ልጆች በየወገኖቻቸው ወጣ ድንበራቸውም ወደ ኢዝራኤል ወደ ከስሎት ወደ ሱነም ወደ ሃፍራይም ወደ ሺኦን ወደ ሃናሃራት ወደ ረቢት ወደ ቂሶን ወደ አቤጽ ወደ ሬማት ወደ ጋኒም ወደ አይንሃዳ ወደ ቤት ቤትጳጼጽ ደረሰ ድንበሩም ወደ ታቦርና ወደ ሻህጹማ ወደ ቤትሳሚስ ደረሰ የድንበራቸው መውጫ ዮርዳኖስ ነበረ ዐሥራ ስድስት ከተሞችና መንደሮቻቸው የይሳኮር ልጆች ነገድ ርስት በየወገኖቻቸው እነዚህ ከተሞችና መንደሮቻቸው ናቸው አምስተኛውም ዕጣ ለአሴር ልጆች ነገድ በየወገኖቻቸው ወጣ ድንበራቸውም ሄልቃት፣ ሐሊ ቤጤን አዚፍ፣ አላሜሌክ፣ አምዓድ ሚሽአል ነበር። በምዕራብ በኩል ወደ ቀርሜሎስና ወደ ሺሆርሊ ብናት ደረሰ ወደ ፀሐይ መውጫ ወደ ቤት ዳጎን ዞረ ወደ ዛብሎንም ወደ ይፍታህኤል ሸለቆ በሰሜን በኩል ወደ ቤትኤሜቅና ወደ ንኢኤልም ደረሰ በስተግራ በኩልም ወደ ካቡል ወጣ ከዚያም ወደ ኤብሮን ወደ ረአብ ወደ ሐሞን ወደ ቃና እስከ ታላቁ ሲዶናም ደረሰ ድንበሩም ወደ ራማ ወደ ተመሸገውም ከተማ ወደ ጢሮስ ዞረ ድንበሩም ወደ ሆሳ። ዞረ መውጫውም በአግዚብ በኩል ወደ ባሕር ነበረ ዑማ አፌቅ ረአብ ደግሞ ነበሩ ሀያ ሁለት ከተሞችና መንደሮቻቸው የአሴር ልጆች ነገድ ርስት በየወገኖቻቸው እነዚህ ከተሞችና መንደሮቻቸው ናቸው ስድስተኛውም ዕጣ ለነፍታሌም ልጆች በየወገኖቻቸው ወጣ ድንበራቸውም ከሄሌፍ ከጸዕነኒም ዛፍ ከአዳሚኔቄብ ከየብኒኤል እስከ ለቁም ድረስ ነበር መውጫውም በዮርዳኖስ ነበር ድንበሩም ወደ ምዕራብ ወደ አዝኖትታቦር ዞረ ከዚያም ወደ ሁቆቅ ወጣ ከዚያም በደቡብ በኩል ወደ ዛብሎን በምዕራብ በኩል ወደ አሴር በዮርዳኖስ በፀሐይ መውጫ ወደ ይሁዳ ደረሰ የተመሸጉትም ከተሞች እነዚህ ነበሩ ሲዳም ጼር ሐማት ረቃት ኬኔሬት አዳማ ራማ አሶር ቃዴስ ኤድራይ ዓይንሐጾር ይርአን ሚግዳልኤል ሖሬም ቤትዓናት ቤትሳሚስ አሥራ ዘጠኝ ከተሞችና መንደሮቻቸው የንፍታሌም ልጆች ነገድ ርስት በየወገኖቻቸው እነዚህ ከተሞችና መንደሮቻቸው ናቸው ሰባተኛውም ዕጣ ለዳን ልጆች ነገድ በየወገኖቻቸው ወጣ የርስታቸውም ዳርቻ ይህ ነበር! ጾርዓ ኤሽታኦል ዒርሼሜሽ ሸዕለቢን ኤሎን ይትላ ኤሎን ተምና አቃሮን ኢልተቄ ገባቶን ባዕላት ይሁድ ብኔብረቅ ጋትሪሞን ሚያርቆን በኢዮጴ ፊት ለፊት ካለው ዳርቻ ጋር ራቆን የዳንም ልጆች ዳርቻ አልበቃቸውም የዳንም ልጆች ከሌሼም ጋር ሊዋጉ ወጡ ያዙአትም በሰይፍም ስለት መቱአት ወረሷትም፣ ተቀመጡባትም ስሟንም በአባታቸው በዳን ስም ዳን ብለው ጠሯት። የዳን ልጆች ነገድ ርስት በየወገኖቻቸው እነዚህ ከተሞችና መንደሮቻቸው ናቸው ምድሩንም ሁሉ በየድንበሩ ርስት እንዲሆን ከፍለው ከጨረሱ በኋላ የእስራኤል ልጆች ለነዌ ልጅ ለኢያሱ በመካከላቸው ርስት ሰጡት በኤፍሬም ተራራማ አገር ያለችውን ተምናሴራ የምትባለውን የፈለጋትን ከተማ እንደ እግዚአብሔር ትእዛዝ ሰጡት ከተማም ሰርቶ ተቀመጠባት ካህኑ አልዓዛር የነዌም ልጅ ኢያሱ የእስራኤልም ልጆች ነገዶች የአባቶች አለቆች በእግዚአብሔር ፊት በሴሎ በመገናኛው ድንኳን ደጃፍ አጠገብ በዕጣ የተካፈሉት ርስት ይህ ነው ምድሪቱንም መክፈል ጨረሱ መጽሐፈ እያሱ ወልደ ነዌ ምዕራፍ ሃያ እግዚአብሔርም እያሱን እንዲህ ብሎ ተናገረው ለእስራኤልም ልጆች እንዲህ ብለህ ተናገራቸው ሳይወድድ ሳያውቅም ሰውን የገደለ ገዳይ እንዲሸሽባቸው በሙሴ እጅ የነገርኋችሁን መማፀኛ ከተሞችን ለዩ ከደም ተበቃዩ መማፀኛ ይሆኑላችኋል ከእነዚህም ከተሞች ወደ አንዲቱ ይሸሻል በከተማይቱን በር አደባባይ ቆሞ በከተማይቱ ሽማግሌዎች ጆሮ ነገሩን ይናገራል እነርሱም ወደ ከተማይቱ ይቀበሉታል የሚቀመጥበትም ስፍራ ይሰጡታል ደም ተበቃዩ ቢያሳድደው አስቀድሞ ሳይጠላው ባልንጀራውን በስሕተት ስለ ገደለው ነፍስ ገዳዩን በእጁ አሳልፈው አይስጡት በማኅበሩ ፊት ለፍርድ እስኪቆም ድረስ በዚያም ወራት ያለው ታላቁ ካህን እስኪሞት ድረስ በዚያች ከተማ ይቀመጥ ከዚያም ወዲያ ነፍሰ ገዳዩ ይመለሳል ወደ ከተማውም ወደ ቤቱም ሸሽቶ ወደ ወጣበትም ከተማ ይገባል በንፍታሌም ባለው በተራራማው አገር በገሊላ ቃዴስን በኤፍሬምም ባለው በተራራማው አገር ሴኬምን በይሁዳም ባለው በተራራማው አገር ኬብሮን የምትባለውን ቄርያት አርባ ለዩ በዮርዳኖስ ማዶ በኢያሪኮ ወደ ምስራቅ ከሮቤል ነገድ በምድረ በዳው በደልዳላው ስፍራ ቦሶርን ከጋድም ነገድ በገለአድ ራሞትን ከምናሴም ነገድ በባሳን ጎላንን ለዩ በማኅበሩ ፊት እስኪቆም ድረስ በደም ተበቃዩ እጅ እንዳይሞት ሳያውቅ ሰውን የገደለ ወደዚያ እንዲሸሽ ለእስራኤል ልጆች ሁሉ በመካከላቸው ለሚቀመጽ መጻተኛ የተለዩ ከተሞች እነዚህ ናቸው መጽሐፈ እያሱ ወልደ ነዌ ምዕራፍ ሃያ አንድ የሌዋውያን አባቶች አለቆች ወደ ካህኑ ወደ አልዓዛር ወደ ነዌም ልጅ ወደ ኢያሱ ወደ እስራኤልም ልጆች ነገዶች አለቆች ቀረቡ በከነዓን ምድር ባለችው በሴሎ እግዚአብሔር በሙሴ እጅ የምንቀመጥባቸውን ከተሞች ለከብቶቻችንም መሰማሪያዎች ትሰጡን ዘንድ አዝዞአል ብለው ተናገሯቸው። የእስራኤልም ልጆች እንደ እግዚአብሔር ትእዛዝ ከርስታቸው እነዚህን ከተሞችና መሰምሪያቸውን ለሌዋውያን ሰጡ ለቀዓትም ወገኖች ዕጣ ወጣ ሌዋውያንም ለነበሩ ለካህናት ለአሮን ልጆች ከይሁዳ ነገድ ከስምዖንም ነገድ ከብንያምም ነገድ አስራ ሶስት ከተሞች በዕጣ ሆኑላቸው ለቀሩትም ለቀዓት ልጆች ከኤፍሬም ነገድ ከዳንም ነገድ ከምናሴም ነገድ እኩሌታ አስር ከተሞች በዕጣ ሆኑላቸው ለጌድሶንም ልጆች ከኢሳኮር ነገድ ከአሴርም ነገድ ከንፍታሌምም ነገድ በባሳንም ካለው ከምናሴ ነገድ እኩሌታ አሥራ ሦስት ከተሞች በዕጣ ሆኑላቸው ለሜራሪም ልጆች በየወገኖቻቸው ከሮቤል ነገድ ከጋድም ነገድ ከዛብሎንም ነገድ ዐሥራ ሁለት ከተሞች ሆኑላቸው እግዚአብሔርም በሙሴ እጅ እንዳዘዘ የእስራኤል ልጆች እነዚህን ከተሞችና መሰምርያቸውን ለሊዋውያን በዕጣ ሰጡ ከይሁዳም ልጆች ነገድ ከስምዖንም ልጆች ነገድ በስማቸው የተጠሩትን እነዚህን ከተሞች ሰጡ የፊተኛው ዕጣ ለእነርሱ ስለወጣ ወጣ የሌዊ ልጆች የቀዓት ወገን ለሆኑ ለአሮን ልጆች ሆኑ በይሁዳ ተራራማ አገር ያለችውን አርባቅ የምትባለውን ከተማ በዙሪያዋም ያለውን መሰምሪያ ሰጡአቸው እርሷም ኬብሮን ናት ይህም አርባቅ የኤናቅ አባት ነበር። የከተማይቱን እርሻ ግን መንደሮቿንም ለዮፍኔ ልጅ ለካሌብ ርስት አድርገው ሰጡት ለካህኑም ለአሮን ልጆች እነዚህን ሰጡ ለነፍሰ ገዳይ መማፀኛ ከተማ የሆነችውን ኬብሮንና መሰምሪያዋን ልብናንና እና የቲርንና መሰምርያዋን እና መሰምሪያዋን ሄሎንና እና ዳቤርንና መሰምርያዋን እና መሰምሪያዋን ዮጣንና መሰምርያዋን ቤትሳሚስንና መሰምርያዋን ከእነዚህ ከሁለቱ ነገዶች ዘጠኝ ከተሞችን ሰጡ ከብንያምም ነገድ ገባዖንንና መሰምሪዋን ናሲብንና መሰምሪያዋን፣ አናቶንና መሰምሪያዋን፣ አልሞንና መሰምሪያዋን አራት ከተሞች ሰጡ የአሮን ልጆች የካህናት ከተሞች ከመሰምሪያቸው ጋር አስራ3ት ሦስት ናቸው ለቀሩትም ለቀዓት ልጆች ወገኖች ሌዋውያን የዕጣቸው ከተሞች ከኤፍሬም ነገድ ደረሷቸው። በኤፍሬም ተራራማ አገር ለነፍሰ ገዳይ መማፀኛ ከተማ የሆነችውን ሴኬምንና መሰምሪያዋን ጌዜርንና መሰምሪያዋን ቄቭዛይምንና መሰምሪያዋን ቤት ቤትሖሮንንና መሰምሪያዋን አራቱን ከተሞች ሰጡአቸው ከዳንም ነገድ ኤልተቄንና መሰምሪያዋን ገባቶንና መሰምሪያዋን ኤሎንንና መሰምሪያዋን ጋትሪሞንና መሰምሪያዋን አራቱን ከተሞች ሰጡአቸው ከምናሴም ነገድ እኩሌታ ታዕናክንና መሰምሪያዋን ጋትሪሞንና መሰምሪያዋን ሁለቱን ከተሞች ሰጡአቸው የቀሩት የቃት ልጆች ወገኖች ከተሞች ሁሉ ከመሰምሪያቸው ጋር አስር ናቸው ለሌዋውያንም ወገኖች ለጌድሶን ልጆች ከምናሴ ነገድ እኩሌታ ለነፍሰ ገዳይ መማፀኛ ከተማ በባሳን ውስጥ የሆነችውን ጎላንንና መሰምሪያዋን በኤሽትራንና መሰምሪያዋን። ሁለቱን ከተሞች ሰጧቸው ከይሳኮርም ነገድ ቂሶንና መሰምርያዋን ዳብራትንና መሰምርያዋን የርሙትንና መሰምርያዋን ዓይንጋኒምንና መሰምሪዋን አራቱን ከተሞች ሰጧቸው ከአሴርም ነገድ ሚሽአልንና መሰምርያዋን አብዶንንና መሰምሪያዋን ሄልቃትንና መሰምርያዋን ራብንና መሰምሪያዋን አራቱን ከተሞች ሰጧቸው። ከንፍታሌምም ነገድ ለነፍሰ ገዳይ መማፀኛ ከተማ የሆነችውን በገሊላም ውስጥ ቃዲስንና መሰምሪያዋን ሐሞት ዶርንና መሰምሪያዋን ቀርታንንና መሰምሪያዋን ሦስቱን ከተሞች ሰጧቸው። የጌድሶን ልጆች ከተሞች ሁሉ በየወገኖቻቸው አሥራ ሦስት ከተሞች ከመሰምሪያቸው ጋር ናቸው ከሌዋውያንም ለቀሩት ለሜራሪ ልጆች ወገን ከዛብሎን ነገድ ዮቅናምንና መሰምሪያዋን ቀርታንና መሰምሪያዋን ዲሞንንና መሰምሪያዋን፣ ነህላንንና መሰምሪያዋን አራቱን ከተሞች ሰጡ ከሮቤልም ነገድ ቦሶርንና መሰምሪያዋን ያሀጽንና መሰምሪያዋን ቅዴሞትንና መሰምሪያዋን። ሜፍአትንና መሰምሪያዋን አራቱን ከተሞች ሰጡ ከጋድም ነገድ ለነፍሰ ገዳይ መማፀኛ ከተማ የሆነችውን አድ ውስጥ ራሞትንና መሰምሪያዋን፣ መሃናይምንና መሰምሪያዋን፣ ሐሴቦንና መሰምሪያዋን ኢያዜርንና መሰምሪያዋን አራቱን ከተሞች ሰጡ ከሌዋውያን ወገኖች የቀሩት የሜራሪ ልጆች ከተሞች ሁሉ በየወገኖቻቸው እነዚህ ነበሩ ዕጣቸውም አሥራ ሁለት ከተማ ነበረ በእስራኤል ልጆች ርስት መካከል የነበሩት የሌዋውያን ከተሞች ሁሉ አርባ ስምንት ከተሞችና መሰምሪያቸው ነበሩ እነዚህም ከተሞች እያንዳንዳቸው ከመሰምሪያቸው ጋር ነበሩ እነዚህም ከተሞች ሁሉ እንዲሁ ነበሩ እግዚአብሔር የሚሰጣቸው ዘንድ ለአባቶቻቸው የማለላቸውን ምድር ሁሉ ለእስራኤል ሰጠ ወረሱአትም ተቀመጡባትም እግዚአብሔርም ለአባቶቻቸው እንደማለላቸው በዙሪያቸው ካሉት አሳረፋቸው ከጠላቶቻቸውም ሁሉ ይቋቋማቸው ዘንድ ማንም ሰው አልቻለም እግዚአብሔርም ጠላቶቻቸውን ሁሉ በእጃቸው አሳልፎ ሰጣቸው እግዚአብሔርም ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም መጽሐፈ እያሱ ወልደነዌ ምዕራፍ ሃያ ሁለት በዚያን ጊዜም ኢያሱ የሮቤልን ልጆችና የጋድን ልጆች የመናሴንም ነገድ እኩሌታ ጠርቶ እንዲህ የእግዚአብሔር ባሪያ ሙሴ ያዘዛችሁን ሁሉ ጠብቃችኋል እኔም ላዘዝኋችሁ ነገር ሁሉ ታዛችኋል ይህንም ያህል ብዙ ጊዜ እስከ ዛሬ ድረስ ወንድሞቻችሁን አልተዋችሁም የአምላካችሁንም የእግዚአብሔርን ትእዛዝ ጠብቃችኋል አሁንም አምላካችሁ እግዚአብሔር እንደ ተናገራችሁ ወንድሞቻችሁ ወንድሞቻችሁን አሳርፎአቸዋል አሁን እንግዲህ ተመለሱ ወደ ቤታችሁና የእግዚአብሔር ባሪያ ሙሴ በዮርዳኖስ ማዶ ወደ ሰጣችሁ ወደ ርስታችሁ ምድር ሂዱ ብቻ የእግዚአብሔር ባሪያ ሙሴ ያዘዛችሁን ትእዛዙንና ሕጉን ታደርጉ ዘንድ አምላካችሁን እግዚአብሔርን ትወዱ ዘንድ መንገዱንም ሁሉ ትሄዱ ዘንድ ትእዛዙንም ትጠብቁ ዘንድ ከእርሱም ጋር ትጠጉ ዘንድ በፍጹምም ልባችሁ በፍጹምም ነፍሳችሁ ታመልኩ ዘንድ እጅግ ተጠንቀቁ እያሱም መረቃቸው ሰደዳቸውም ወደ ቤታቸውም ሄዱ ለምናሴ ነገድ እኩሌታ ሙሴ በባሳን ውስጥ ርስት ሰጥቶአቸው ነበር ለቀረው ለእኩሌታው ግን ኢያሱ በዮርዳኖስ ማዶ በምዕራብ ወገን በወንድሞቻቸው መካከል ርስት ሰጣቸው ኢያሱም ወደ ቤታቸው በሰደዳቸው ጊዜ እንዲህ ብሎ መረቃቸው በብዙ ብልጥግና በእጅግም ብዙ ከብት በብርም በወርቅም በናስም በብረትም በእጅግም ብዙ ልብስ ወደ ቤታችሁ ተመለሱ የጠላቶቻችሁንም ምርኮ ከወንድሞቻችሁ ጋር ተካፈሉ የሮቤልም ልጆች የጋድም ልጆች የምናሴም ነገር እኩሌታ ሄዱ በሙሴም እጅ በተሰጠ በእግዚአብሔር ትእዛዝ ወደ ተቀበሉት ወደ ርስታቸው ወደ ገለዓድ ምድር ይገቡ ዘንድ በከነአን ምድር ካለችው ከሴሎ ከእስራኤል ልጆች ዘንድ ተመለሱ በከነአን ምድር ወዳለው ወደ ዮርዳኖስ አቅራቢያ በመጡ ጊዜ የሮቤን ልጆችና የጋድ ልጆች የምናሴም ነገድ እኩሌታ በዚያ በዮርዳኖስ አጠገብ ታላቅ መሠዊያ ሠሩ ለእስራኤልም ልጆች እነኸ በከነዓን ምድር ዳርቻ በዮርዳኖስ አጠገብ ባለው ግዛት የእስራኤል ልጆች ባሉበት ወገን የሮቤን ልጆችና የጋድ ልጆች የምናሴም ነገድ እኩሌታ መሠዊያ ሠርተዋል የሚል ወሬ ደረሰላቸው የእስራኤልም ልጆች ይህን በሰሙ ጊዜ የእስራኤል ልጆች ማኅበር ሁሉ ወጥተው እነርሱን ሊዋጉ በሴሎ ተሰበሰቡ የእስራኤልም ልጆች በገላአድ ምድር ወዳሉት ወደ ሮቤን ልጆችና ወደ ጋድ ልጆች ወደ ምናሴም ነገድ እኩሌታ የካህኑን የአልዓዛርን ልጅ ፊንሐስን ላኩ ከእርሱም ጋር አስር አለቆች ነበሩ ከእስራኤል ከየነገዱ ሁሉ አንድ አንድ የአባቶች ቤት አለቃ እያንዳንዱም በእስራኤል ዕላፋት መካከል የአባቶቻቸው ቤት አለቃ ነበር። በገለዓድም ምድር ወዳሉት ወደ ሮቤል ልጆችና ወደ ጋድ ልጆች ወደ ምናሴም ነገድ እኩሌታ መጡ እንዲህም ብለው ተናገሯቸው። የእግዚአብሔር ማኅበር ሁሉ የሚለው ይህ ነው ይህ በእስራኤል አምላክ ላይ ያደረጋችሁት ኀጢአት ምንድን ነው ዛሬ እግዚአብሔርን ከመከተል ተመልሳችኋል ዛሬም መሠዊያ በመሥራታችሁ በእግዚአብሔር ላይ አምጻችኋል። እኛ እስከ ዛሬ ድረስ ከእርሱ ያልነጻንበት የፌጎር ኀጢአት ጥቂት ነውን በእግዚአብሔር ማኅበር ላይ መቅሰፍት ወረደ እናንተ ዛሬ እግዚአብሔርን ከመከተል ትመለሳላችሁን ዛሬ በእግዚአብሔር ላይ ብታምፁ ነገ በእስራኤል ማኅበር ሁሉ ላይ ይቈጣል ነገር ግን የርስታችሁ ምድር የረከሰ ቢመስላችሁ የእግዚአብሔር ማደሪያ ወደሚቀመጥበት ወደ እግዚአብሔር ርስት ምድር በመካከላችን ውረሱ ከአምላካችንም ከእግዚአብሔር መሠዊያ ሌላ ለእናንተ መሠዊያ በመሥራታችሁ በእግዚአብሔርና በእኛ ላይ አታምፁ የዛራ ልጅ አካን እርም ነገር በመውሰድ ኀጢአትን ስለ ሠራ በእስራኤል ማኅበር ሁሉ ላይ ቍጣ አልወረደምን እርሱም በኀጢአቱ ብቻውን አልሞተም የሮቤል ልጆችና የጋድ ልጆች የምናሴም ነገድ እኩሌታ ለእስራኤል አእላፋት አለቆች እንዲህ ብለው መለሱላቸው የአማልክት አምላክ እግዚአብሔር የአማልክት አምላክ እግዚአብሔር እርሱ አውቆታል እስራኤልም ያውቃል በእግዚአብሔር ላይ ዐምፀንና ተላልፈን እንደሆነ ዛሬ አታድነን እግዚአብሔርን ከመከተል እንድንመለስ የሚቃጠለውንም መሥዋዕትና የእህልን ቁርባን እንድናሳርግበት የደኅንነትንም መሥዋዕት እንድናቀርብበት ብለን መሠዊያ ሠርተን እንደሆነ እግዚአብሔር እርሱ ራሱ ይበቀለን ይልቁንም ከልባችን ፍርሃት የተነሣ በሚመጣው ዘመን ልጆቻችሁ ልጆቻችንን ከእስራኤል አምላክ ከእግዚአብሔር ጋር ምን አላችሁ እናንተ የሮቤልና የጋድ ልጆች እግዚአብሔር በእኛና በእናንተ መካከል ዮርዳኖስን ድንበር አድርጎአልና በእግዚአብሔር ዘንድ እድል ፈንታ የላችሁም ይሏቸዋል ብለን ይህን አደረግን በዚህም ልጆቻችሁ ልጆቻችንን እግዚአብሔርን ከመፍራት ያስተዋቸዋል ስለዚህም መሠዊያ እንሥራ አልን ነገር ግን ለሚቃጠል መሥዋዕት ወይም ለሌላ መሥዋዕት አይደለም ነገር ግን በእኛና በእናንተ መካከል ከእኛም በኋላ በትውልዳችንና በትውልዳችሁ መካከል በሚቃጠል መሥዋዕትና በቁርባን በደህንነትም መሥዋዕታችን እግዚአብሔርን እናመልክ ዘንድ በሚመጣውም ዘመን ልጆቻችሁ ልጆቻችንን በእግዚአብሔር ዘንድ እድል ፈንታ የላችሁም እንዳይሉ ምስክር ይሆናል ስለዚህም አልን በሚመጣው ዘመን ለእኛ ወይም ለትውልዳችን ይህን ሲሉ እኛ እነሆ አባቶቻችን ያደረጉትን የእግዚአብሔርን መሠዊያ ምሳሌ እዩ በእኛና በእናንተ መካከል ምስክር ነው እንጂ ስለሚቃጠል መሥዋዕትና ስለ ሌላ መሥዋዕት አይደለም እንላለን በማደሪያውም ፊት ካለው ከአምላካችን ከእግዚአብሔር መሠዊያ ሌላ ለሚቃጠል መሥዋዕትና ለእህል ቁርባን ለሌላ መሥዋዕትም የሚሆን መሠዊያን የሠራ ነው በእግዚአብሔር ላይ በማመፅ እግዚአብሔርንም ዛሬ መከተልን ለመተው በማለት እንደሆነ ይህ ከእኛ ይራቅ ካህኑ ፊንሐስና የማኅበሩም አለቆች ከእርሱ ጋር የነበሩት የእስራኤል ዕላፋት አለቆች የሮቤል ልጆችና የጋድ ልጆች የምናሴም ልጆች የተናገሩትን ቃል በሰሙ ጊዜ ነገሩ እጅግ ደስ አሰኛቸው የካህኑም የአልዓዛር ልጅ ፊንሐስ ለሮቤል ልጆችና ለጋድ ልጆች ለምናሴም ልጆች ይህን መተላለፍ በእግዚአብሔር ላይ አላደረጋችሁምና እግዚአብሔር በመካከላችን እንዳለ ዛሬ እናውቃለን አሁን የእስራኤልን ልጆች ከእግዚአብሔር እጅ አድናችኋል አላቸው የካህኑም የአልዓዛር ልጅ ፊንሃስ አለቆቹ ከሮቤል ልጆችና ከጋድ ልጆች ዘንድ ከገላአድ አገር ወደ ከነዓን አገር ወደ እስራኤል ልጆች ተመለሱ ወሬም አመጡላቸው ነገሩም የእስራኤልን ልጆች ደስ አሰኘ የእስራኤልም ልጆች እግዚአብሔርን አመሰገኑ ከዚያም ወዲያ የሮቤል ልጆችና የጋድ ልጆች የተቀመጡበትን ምድር ያጠፉ ዘንድ ወጥተው እንዲወጉአቸው አልተናገሩም የሮቤል ልጆችና የጋድ ልጆችም እግዚአብሔር አምላክ እንደሆነ ይህ በመካከላችን ምስክር ነው ሲሉ መሠዊያውን ምስክር ብለው ጠሩት መጽሐፈ ኢያሱ ወልደ ነዌ ምዕራፍ እንዲህም ሆነ ብዙ ዘመን ከሆነ በኋላ እግዚአብሔርም እስራኤልን በዙሪያቸው ካሉት ጠላቶቻቸው ሁሉ ካሳረፈ በኋላ ኢያሱም በሸመገለ በዕድሜውም ባረጀ ጊዜ ኢያሱ እስራኤልን ሁሉ ሽማግሌዎቻቸውንም አለቆቻቸውንም ፈራጆቻቸውንም ሹማምንቶቻቸውንም ጠርቶ እንዲህ አላቸው እኔ ሸምግያለሁ በዕድሜም አርጅቻለሁ እናንተም አምላካችሁ እግዚአብሔር በእነዚህ አሕዛብ ሁሉ ስለ እናንተ ያደረገውን ሁሉ አይታችኋል ስለ እናንተ የተዋጋ እርሱ አምላካችሁ እግዚአብሔር ነው ነሆኔ ካጠፋዋቸው ካጠፋኋቸው አሕዛብ ሁሉ ጋር ከዮርዳኖስ ጀምሮ በፀሐይ መግቢያ እስካለው እስከ ታላቁ ባሕር ድረስ ለነገዶቻችሁ ርስት እንዲሆኑ የቀሩትን እነዚህን አሕዛብ በዕጣ ከፈልሁላችሁ አምላካችሁም እግዚአብሔር እርሱ ከፊታችሁ በብርቱ ይበትናቸዋል ከፊታችሁም ያሳዳቸዋል። አምላካችሁ እግዚአብሔር እንደ ተናገራችሁም ምድራችሁን ትወርሳላችሁ ስለዚህም በሙሴ ሕግ መጽሐፍ የተጻፈውን ሁሉ ለመጠበቅና ለማድረግ በጣም በርቱ ከእርሱም ወደ ቀኝም ወደ ግራም ፈቀቅ አትበሉ በእናንተ መካከል ወደ ቀሩት ወደ እነዚህ አሕዛብ አትግቡ የአምላካቻቸውንም ስም አትጥሩ አትማሉባቸውም አታምልኳቸውም አትስገዱላቸውም እስከ ዛሬ ድረስ እንዳደረጋችሁት ወደ አምላካችሁ ወደ እግዚአብሔር ተጠጉ እንጂ እግዚአብሔር ታላላቆችንና ኃይለኞችን አሕዛብ ከፊታችሁ አስወጥቶአል እስከ ዛሬም ድረስ ማንም ሊቋቋማችሁ አልቻለም አምላካችሁ እግዚአብሔር እንደ ተናገራችሁ ስለ እናንተ የሚዋጋ እርሱ ነውና ከእናንተ አንዱ ሰው ሺህ ሰውን ያሳድዳል አምላካችሁን እግዚአብሔርን ትወዱት ዘንድ ለራሳችሁ እጅግ ተጠንቀቁ እናንተ ግን ተመልሳችሁ በመካከላችሁ ወደ ቀሩት ወደ እነዚህ አሕዛብ ብትጠጉ ከእነርሱም ጋር ብትጋቡ እናንተ ወደ እነርሱ እነርሱም ወደ እናንተ ብትደራረሱ አምላካችሁ እግዚአብሔር ከሰጣችሁ ከዚች ከመልካሚቱ ምድር እስክትጠፉ ድረስ መውደቂያና ወጥመድ በጎናችሁም መግረፊያ በዐይናችሁም እሾህ ይሆንባችኋል እንጂ አምላካችሁ እግዚአብሔር ከእንግዲህ ወዲህ እነዚህን አሕዛብ ከፊታችሁ እንዳያሳድዳቸው ፈጽማችሁ እወቁ እነሆም ዛሬ የምድርን ሁሉ መንገድ እሄዳለሁ እናንተም እግዚአብሔር ስለ እናንተ ከተናገረው ከመልካም ነገር ሁሉ አንድ ነገር እንዳልቀረ በልባችሁ ሁሉ በነፍሳችሁም ሁሉ እወቁ ሁሉ ደርሶላችኋል ከእርሱም አንድ ነገር አልቀረም አምላካችሁ እግዚአብሔር የተናገረው መልካም ነገር ሁሉ እንደ ደረሰላችሁ አምላካችሁ እግዚአብሔር ከሰጣችሁ ከዚች ከመልካሚቱ ምድር እናንተን እስኪያጠፋችሁ ድረስ እግዚአብሔር እንዲሁ ክፉን ነገር ሁሉ ያመጣባችኋል አምላካችሁ እግዚአብሔር ያዘዛችሁን ቃል ኪዳን ስታፈርሱ ሄዳችሁም ሌሎችን አማልክት ስታመልኩ ስትሰግዱላቸውም በዚያ ጊዜ የእግዚአብሔር ቁጣ ይነድባችኋል ከሰጣችሁም ከመልካሚቱ ምድር ፈጥናችሁ ትጠፋላችሁ መጽሐፈ እያሱ ወልደ ምዕራፍ አራት ኢያሱም የእስራኤልን ነገር ሁሉ ወደ ሴኬም ሰበሰበ የእስራኤልንም ሽማግሌዎች አለቆቻቸውንም ፈራጆቻቸውንም ሹማምንቶቻቸውንም ጠራ እነርሱም በእግዚአብሔር ፊት ቆሙ ኢያሱም ለሕዝቡ ሁሉ እንዲህ አለ የእስራኤል አምላክ እግዚአብሔር እንዲህ ይላል አባቶቻችሁ የአብርሃምና የናኮር አባት ታራ አስቀድመው በወንዝ ማዶ ተቀመጡ ሌሎችንም አማልክት አመለኩ አባቶቻችሁንም አብርሃምን ከወንዝ ማዶ ወስጄ በከነዓን ምድር ሁሉ መራሁት ዘሩንም አበዛሁ ይስሐቅንም ሰጠሁት ለይስሐቅም ያዕቆብንና ኤሳውን ሰጠሁት ለኤሳውም የሴርን ተራራ ርስት አድርጌ ሰጠሁት ያዕቆብም ልጆቹም ወደ ግብፅ ወረዱ ሙሴና አሮንንም ላክሁ በመካከላቸውም እንዳደረግሁ ግብፅን ቀሰፍሁ ከዚያም በኋላ አወጣኋቸው አባቶቻችሁንም ከግብፅ አወጣኋቸው ወደ ባሕሩም ደርሳችሁ ግብፃውያንንም አባቶቻችሁን በሰረገሎችና በፈረሶች እስከ ኤርትራ ባሕር ድረስ አባረሯቸው። ወደ እግዚአብሔርም በጮኹ ጊዜ በእናንተና በግብፃውያን መካከል ጨለማ አደረገ ባሕሩን መለሰባቸው አሰጠማቸውም ዐይኖቻችሁም በግብፅ ያደረጉትን አዩ በምድረ በዳም ብዙ ጊዜ ተቀመጣችሁ እኔም በዮርዳኖስ ማዶ ወደ ተቀመጡበት ወደ አሞራውያን ምድር አመጣኋችሁ ከእናንተም ጋር ተዋጉ አሳልፌም በእጃችሁ ሰጠኋቸው ምድራቸውንም ወረሳችሁ ከፊታችሁም አጠፋኋቸው የሞዓብም ንጉሥ የሴፎር ልጅ ባላቅ ተነሥቶ ከእስራኤል ጋር ተዋጋ እንዲረግማችሁም የቢአርን ልጅ በለዓምን ልኳስ ጠራው እኔ ግን በለዓምን መስማት አልወደድሁም እርሱም ፈጽሞ ባረካችሁ እኔም ከእጁ አዳንኋችሁ ዮርዳኖስንም ተሻገራችሁ ወደ ኢያሪኮም መጣችሁ የኢያሪኮም ሰዎች አሞራዊው ፈርዛዊው ከነዓናዊው ኬጢያዊው ጌርጌሳዊው ኤውያዊው ኢያቡሳዊው ተዋጉአችሁ አሳልፌም በእጃችሁ ሰጠኋቸው በፊታችሁም ተርብ ሰደድሁ በሰይፍህም በቀስትህም ሳይሆን ሁለቱን የአሞራውያን ነገሥታት ከፊታችሁ አሳደዳቸው ያልደከማችሁበትንም ምድር ያልሠራችኋቸውንም ከተሞች ሰጠኋችሁ ተቀምጣችሁባቸውም ካልተከላችኋቸውም ከወይንና ከወይራ በላችሁ አሁንም እግዚአብሔርን ፍሩ በፍጹምም በእውነተኛም ልብ አምልኩት አባቶቻችሁ በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አርቁ እግዚአብሔርንም አምልኩ እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንድ ዝማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያሉባቸውን የአእሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ እኔና ቤቴ ግን እግዚአብሔርን እናመልካለን ሕዝቡም መልሰው እንዲህ አሉ እግዚአብሔርን ትተን ሌሎች አማልክትን ማምለክ ከእኛ ይራቅ እኛንና አባቶቻችንን ከባርነት ቤት ከግብፅ ምድር ያወጣን በዐይናችንም ፊት እነዚያን ታላላቅ ተአምራት ያደረገ በሄድንበትም መንገድ ሁሉ ባለፍንባቸውም አሕዛብ ሁሉ መካከል የጠበቀን እርሱ አምላካችን እግዚአብሔር ነውና እግዚአብሔር አሕዛብን ሁሉ በምድሪቱም የተቀመጡትን አሞራውያን ከፊታችን አሳደደ ስለዚህም እርሱ አምላካችን ነውና እግዚአብሔርን እናመልካለን ኢያሱም ሕዝቡን እርሱ ቅዱስ አምላክ ነውና እርሱም ቀናተኛ አምላክ ነውና እግዚአብሔርን ማምለክ አትችሉም መተላለፋችሁና ኀጢአታችሁ ይቅር አይልም እግዚአብሔርን ተታችሁ እንግዶች አማልክትን ብታመልኩ መልካም ካደረገላችሁ በኋላ ተመልሶ ክፉ ነገር ያደርግባችኋል ያጠፋችሁማል አላቸው ሕዝቡም እያሱን እንዲህ አይሁን ነገር ግን እግዚአብሔርን እናመልካለን አሉት ኢያሱም ሕዝቡን እንድታመልኩት እናንተ እግዚአብሔርን እንደ መረጣችሁ በራሳችሁ ላይ ምስክሮች ናችሁ አላቸው እነርሱም ምስክሮች ነን አሉ እርሱም አሁን እንግዲህ በመካከላችሁ ያሉትን እንግዶች አማልክት አርቁ ልባችሁንም ወደ እስራኤል አምላክ ወደ እግዚአብሔር አዘንብሉ አላቸው ሕዝቡም ኢያሱን አምላካችንን እግዚአብሔርን እናመልካለን ድምፁንም እንሰማለን አሉት በዚያም ቀን ኢያሱ ከሕዝቡ ጋር ቃል ኪዳን አደረገ በሴኬምም ሥርዓትና ፍርድ አደረገላቸው ኢያሱም ይህን ቃል ሁሉ በእግዚአብሔር ሕግ መጽሐፍ ጻፈ ታላቁንም ድንጋይ ወስዶ በእግዚአብሔር መቅደስ አጠገብ ከነበረችው ከአድባሩ ዛፍ በታች አቆመው ኢያሱም ለሕዝቡ እነሆ የተናገረንን የእግዚአብሔርን ቃል ሁሉ እና ይህ ድንጋይ ይመሰክርብናል እንግዲህ አምላካችሁን እንዳትክዱ ይህ ምስክር ይሆንባችኋል አላቸው ኢያሱም ሕዝቡን በእያንዳንዱ ወደ ርስቱ ሰደደ እንዲህም ሆነ ከዚህ ነገር በኋላ የእግዚአብሔር ባሪያ የነዌ ልጅ ኢያሱ ዕድሜው መቶ አሥር ዓመት ሲሆነው ሞተ በተራራማው በኤፍሬም አገር በጋ ተራራ በሰሜን ባለችው በርስቱ ዳርቻ በተምናሴራ ቀበሩት ኢያሱ ባለበት ዘመን ሁሉ ከኢያሱም በኋላ በነበሩበት ለእስራኤልም ያደረገውን የእግዚአብሔርን ሥራ ሁሉ ባወቁት በሽማግሌዎቹ ዘመን ሁሉ እስራኤል እግዚአብሔርን አመለኩ የእስራኤልም ልጆች ከግብፅ ያወጡትን የዮሴፍን አጥንት ያዕቆብ ከሴኬም አባት ከኤሞር ልጆች በመቶ በግ በገዛው እርሻ በሴኬም ቀበሩት እርሻውም ለዮሴፍ ልጆች ርስት ሆነ የአሮንም ልጅ አልአዛር ሞተ በተራራማው በኤፍሬም አገር ለልጁ ለፊንሃስ በተሰጠችው በጊብአ መሬት ቀበሩት